እግዚአብሔር አምላካችን የተመሰገነ ይሁን። ትናንትና የጀመረው ሐሳብ አለ ተሐድሶ የዘመቻ ጉዳይ አይደለም፣ የማስታወቂያ ጉዳይ አይደለም፣ ኮንፈረንስ ጉዳይ አይደለም። ተሐድሶ የሰማይና የምድር መገናኘት ውጤት ነው። በሰማይና በምድር መካከል ያለ ግድግዳ ያረጀ መጋረጃ ካልተቀደደ ተሐድሶ አይኖርም። ምክንያቱም በምድር ላይ ከፀሐይ በታች እንደሚለው በመክብብ መጽሐፍ ላይ ያለው ነገር ራሱን ማደስ አይችልም፣ ያረጃል፣ ይበላሻል። መታደስ የሚመጣው ከሰማይ ነው። የህይወት ምንጭ የሆነው እግዚአብሔር ካለበት ከእርሱ በሚፈሰው መንፈስና ቃል ፍጥረት ይታደሳል። ምክንያቱም ትናንትና እንደተነጋገርነው እግዚአብሔር ፊቱን ሲሰውር ምን ይላል? ሁሉም ይሞታሉ ይላል፣ ይጠፋሉ፣ ይደነግጣሉ ይላል። እንደገና ደግሞ ፊትህን ስትመልስ እንደገና ይፈጠራሉ ይላል። የምድርን ፊት ምን ታደርጋለህ ይላል? ታድሳለህ ይላል። ስለዚህ ምድር የምትታደሰው በሰማይ ነው። በኤልያስ አገልግሎትም እንዳየን ሰማይ ሲቆለፍ ሰማይ ዝናብ አልሰጥም ሲል ምድር ደግሞ ፍሬ እምቢ ትላለች። በዘዳግም መጽሐፍም ላይ እንደሚናገረው ከእግዚአብሔር ሰዎች ሲለዩ ሰማይ ናስ ይሆናል። ሰማይ ናስ ማለት ተዘጋ ማለት ነው። ሰማይ ናስ ስትሆን ደግሞ ምድር ምን ይሆናል ይላል? ብረት ይሆናል። የሚታረስ አይሆንም፣ ፍሬ የሚሰጥ አይሆንም። ስለዚህ የመጀመሪያው ነገር ሰማይ መከፈት አለበት። ለዚህ ነው ጌታ ኢየሱስ ክርስቶስ በምድር ላይ አገልግሎቱን ሲጀምር መጀመሪያ ያደረገው ሲጸልይ ሰማይ ተከፈተ፣ ወይም ደግሞ በውሃ ውስጥ ሲወጣ ሰማያት ተቀደዱ። ያዕቆብም በረከት ፍለጋ ብዙ ቢደክምም መጨረሻ ላይ ግን ከሰማይ ጋር በነበረው ኢንካውንተርና መነካት ውስጥ ነው እውነተኛው መባል። ከዛ በኋላ ባርከኝ ብሎ ያለ ከዛ በፊት ብዙ ድካም ደክሟል። ከወንድሙ ጋር ተጣልቷል፣ ከቤተሰቡ ሸሽቷል፣ ከአጎቱ ጋር ብዙ ጠብ ውስጥ ገብቷል፣ በደሞዝ በብዙ ነገር ሰብስቧል። ነገር ግን ልቦናው ውስጡ ያውቀዋል እንዳልተባረከ። ለዚህ ነው እግዚአብሔር በሌሊት መጥቶ ሲታገለው ካልባረከኝ። እውነተኛ ድል ያለው በኤፌሶን ላይ ጳውሎስ እንደሚናገረው ውጊያው ያለው ድሉም ያለው በሰማያዊ ስፍራ ነው፣ በመንፈሳዊ ዓለም ውስጥ ነው። ስለዚህ ምንድነው እሱ? ተሐድሶ ስታስቡ መሬት ላይ ፕሮግራም መቀያየር፣ አገልጋይ መቀያየር፣ እሁድ የነበረውን ቅዳሜ ማድረግ ምንም ለውጥ አያመጣም። ሰማይ መከፈት አለበት። ከሰማይ የሚመጣ የህይወት ቃል መኖር አለበት። ነፍሳችን ያንን ቃል ታውቃለች። ከሰማይ የእግዚአብሔር መንፈስ መውረድ አለበት። በሰዎች ላይ የእግዚአብሔር መንፈስ ሲመጣ አለመታደስ አይቻልም። ነገር ግን አንደኛው ነገር ትናንትና እንደተነጋገርነው የሰማይ መከፈት ነው። ሰማይ ግን ዝም ብሎ ራንደምሊና ስፖንቴኒየስሊ አይከፈትም። ሰዎች ሰማይ ከምድር የሚፈልገው ነገር አለ። የመጽሐፈ ኢዮብ ላይ መጀመሪያ ላይ ስትመለከቱ የሰማይና የምድርን ኢንተራክሽን በጣም የሚያሳይ መጽሐፍ ነው። ብዙ ጊዜ መጽሐፈ ኢዮብን ለመከራ ካልሆነ ሌላ ነገር ብዙም አናነበው። ነገር ግን በዚህ ኦዝ በሚባል ሀገር ኢዮብ የተባለ አንድ ሰው ነበረ ይላል። በዚህ ሰው ላይ የተከናወነ ነገር አለ። ቁጥር 6 ላይ ስታዩ ከዕለታት አንድ ቀን እንዲሆነ፣ ይሄ ራንደምሊ ፒክ የተደረገ አንድ ቀን ነው። በቀኖች መካከል አንድ ቀን እንደዚህ ሆነ ይላል። የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኳት፣ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። አሁን እዚህ ጋር ያለውን ኮንቨርሴሽን ስታዩ ሰማይ ቤት ውስጥ ወይም ደግሞ በመንፈሳዊ ሪል አሁን ገናና ለተቆመው ወደ ላይ ሳይሆን በዛኛው ሪል በእግዚአብሔር ኮርት ውስጥ የእግዚአብሔር ልጆች መላእክት ተሰብስበው ባሉበት ሰይጣንም ሪፕሬዘንቴሽን ስላለው በዚህ ሁኔታ ውስጥ መጥቶ ቆመ ይላል። ከየት መጣ ሲባል ከየት መጣሁ አለ? ከምድር መጣሁ። እንደውም እዚህ ላይ ዞርኳት ተመላለሱ፣ በእርሷም ተመላለሱ ብሎ ለእግዚአብሔር መለሰ ይላል። አሁን እዚህ ጋር ዞሩ እየመጣሁ ማለት አይደለም። ለእግዚአብሔር ሊነግረው የሚፈልገው አንድ ነገር አለ። ምንድነው? በምድር ላይ ዞሩ፣ ሁሉም ነገር በእኔ ኮንትሮል ውስጥ ነው። everything is under my control የሚል ቶን ነው ያለው። ለዚህ ነው እግዚአብሔር ማለት ሁሉም በአንተ ቁጥጥር ስር አይደለም። ኢዮብን ሳይተኸዋል አለው። ለምን? ኢዮብ ከሱ ቁጥጥር ውጪ ነው። ለዚህ ነው ዞር ቋየው ምናምን everything is under my control ማለት በሚልበት ጊዜ what about ኢዮብ አይደለም ይላል። በእውኑ ባሪያዬን ኢዮብን ተመለከትከው?
በምድር ላይ ይላል ከዛ በኋላ በምድር ላይ ፍጹም ቅን እግዚአብሔርን የሚፈራ ከክፋት የራቀ ስለዚህ የሚናገረው ስለ ኢዮብ ሀብት አይደለም ስለ ኢዮብ የአገልግሎት ሁኔታ አይደለም ስለ ኢዮብ ማንነት ውስጣዊ የህይወት ማንነት የልብ ኮንዲሽን እግዚአብሔር ነገረው ኢዮብን አየኸው እሱ ምን ያደርጋል ፍጹም ነው ቅን ነው እግዚአብሔርን ይፈራል ከክፋት የራቀ ሰው ነው ሲለው ሰይጣን የመለሰው ነገር ኢዮብ ይባላል እኔ ያላቀው ኢዮብ ይባላል እንዴ እኔ ያላየሁትም አላል ያውቀዋል በነገራችን ላይ ኢዮብን ብቻ አይደለም የሚያውቀው በእውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን እርሱንና ቤቱን በዙሪያው ያሉትን ሁሉ አላጠርክለትም ምን የእጁን ስራ ሁሉ ባርከለታል ከብቱን በምድር ላይ ማለት ኤቭሪ ኢንቨንተሪ ያለው ስለ ኢዮብ ከብቶቹን ያውቃል አይደል ያለውን ያውቃል እንደተባረከም ያውቃል በጣም የሚገርማችሁ ነገር እርሱን አይደለም ነው ቤቱን በዙሪያ ያሉትን ሁሉ ምን አርጋል ስንት አጥር እንዳለ ሁሉ ያውቃል በየው ዙሪያ ታጥራለ በዙሪያው አጥራለ ባለው ነገር ሁሉ ላይ አጥራለ ይሄ አጥሩ በአካላዊ ዓለም የሚታይ አጥር አይደለም ለመንፈሳዊ ዓለም ግን ሪል ነው ስለዚህ እዚህ ጋር በመንመለከት ጊዜ የእጁን ስራ ሁሉ ባርከለታል ኢዮብ የሰራውን ስራ ሁሉ ያውቃል ምክንያቱም ከዚህ በኋላ ያለውን ክፍል ስታዩ የሚሆነው ነገር ምንድነው የሚለው ይሄ ሁሉ ስላረክለት ነው እኮ እንጂ ይሄንን ነገር ብትነካበት ይሰድብሃል የመጨረሻውን አጥር አስቀርቶ እሱ እንዳትነካ ሌላውን አጥር ሁሉ አንስቼልሃለሁ አይደል ያለው ሁሉንም አጥር ተነስቶላል ግን ወደሱ እንዳትቀርብ ተብሎ ሲለቀቅ በጣም የሚገርማችሁ ነገር በጎቼት እንዳለ ያውቃል ልጆቼት እንዳለ ያውቃል አዮቹ ዲስ ማች ነው ሰይጣን የሚያውቀው ማለት ስለዚህ አንዳንድ ጊዜ እኛ ብርቱ ስለሆንን ወይ ስለሸወድ ነው ሳይሆን ስለተከለከለ ሰይጣን ማድረግ አይችልም አሁን ስፒሪቹዋል ሪያሊቲው በደንብ እንድንረዳው በመንፈሳዊ ዓለም ውስጥ ያለው ሪያሊቲ በጣም እውን ነው እውነት ነው ያን ሁሉ አድርጎ በጣም የሚገርማችሁ ሪፖርት ሲደረግለት ግን የእግዚአብሔር እሳት ከሰማይ ወደቀች እንደዚህ ሆነ ሪፖርቱ ሰይጣንን ምክንያቱም የሚያዩት ሰዎች either natural explanation ነው ወይ ደግሞ በእግዚአብሔር ላይ የተሳበቡ ነገሮች ናቸው ከዛ እንደገና ደግሞ ተመልሰው አንድ ቀንም እንዲሆነ ይላል እንደገና ምዕራፍ 2 ሲጀምር አሁንም ሰይጣን መጣ ከወዴት መጣ ሲለው በምድር ላይ ዞር ወርሷም ተመላለስ ብሎ አሁን everything is under my control የሚለው ነገር ታያላችሁ ምክንያቱም በዚህ ቦታ ላይ ኢዮብ ራቁቴን ወደዚህ ምድር መጥቻለሁ ራቁቴን ይላልው እግዚአብሔር ሰጠ እነዚህ በጣም በኢዮብ ህይወት ውስጥ ህይወቱን ሰስቴን አድርገው ያዙ ፕሪንሲፕሎች ናቸው አንደኛ በዛ በርስ መጣ ራቁቴን ነበር በዚህ በርስ ወጣ ራቁቴን ነው ስለዚህ everything I have በመሃል የተገኘ ነው እኔ ልጣበቅበት አይገባም ሁለተኛው ነገር ደግሞ በመሃል ያለው ቢሆን ኤክስፕላኔሽኑ እሱ ነው የሰጠኝ እኔ ያመጣሁት አይደለም ሰዎች ይሄ ስለማይገባ ከዛ ይዘን እንደመጣ ነው በዚህም በኩል ስንጭነን እንደምንሄደው በጣም እንጣበቅባቸው ብዙ ነገሮች ስላሉ ገና ስንነካ ለመሳደብ እግዚአብሔርን በእግዚአብሔር ላይ ቃል ለማውጣት ቶሎ እንፈተናለን በዛ በኩል ስንገባ ባዶች እንደመጣን ወደዚህ መስኔ ባዶች እንደምንሄድ ብንረዳም አንዳንድ ጊዜ ደግሞ እዚህ ያለ እነዚህ ነገሮች መኖር እንደማንችል ወይም ደግሞ እኛ በጎልበታችን እንዳመጣናቸው ስለምናስብ ሰስቴናንሳችንና የላይፋችንን ወይም ደግሞ የህይወታችንን ህልውና በእነሱ ላይ ስለምናጣብቅ እግዚአብሔር ሰጠ እግዚአብሔር ነሳ ለማለት እንቸገራለን እዚህ ምንም በከንቱ ብታንቀሳቀሰኝ አየኸው ፍጹም ነው አለው ሰይጣን ምን አለ ቁርበት ስለ ቁርበት ነው ያለውን ሁሉ ስለ ህይወቱ ይሰጣል በደረጃው የመጨረሻውን አጥር አንሳልኝና አሳያለሁ አይደል ህይወቱን ተወው እንጂ ስጋው እሱ ማንነቱ በእጅ ነው ምን ማለት ነው ለኢነር ሞስት አጥር ብቻ እንዳትገለው እንጂ እዚህ ነው ማለት ስለዚህ ወዲያውኑ ነው ወርዶ ከራስ ጸጉር እኛ ላይ መለከት በርግጥ ራሳ እስከ ተፈስሏል በቆሰል ነው ታይላ ለነገሩ ጸጉር አይቆስልም
ያረግፋል ስለዚህ በዚህ ውስጥ በጣም ስቃይ ውስጥ እንደገባ እናለ ሚስቱ እግዚአብሔርን ስደብና ሙት ማለት ሰይጣን መጥቶ ስደብ አላለው ግን ልጆቿን ያጣች ከሱ ጋር ብዙ ነገር ውስጥ ወጣች ወረደች በዚህ ፈተና ውስጥ አብራው ያለፈች ሚስቱ ማለት ሰው ልጅ ሊሸከመው ከሚችለው በላይ ነው ኢዮብ ሶስተኛውን ፕሪንሲፕል መንዘዝ ነበረበት ከእግዚአብሔር መልካም የሆነውን ተቀበልን ክፉንስ አንድ ሰጠነሳ ብቻ ይበቃም አንዳንዴ even ክፉንም ቢሆን ከእግዚአብሔር እጅ ልክ መልካሙ በተቀበለ ማንነታችን ምን እናረጋለን እንቀበላለን ብሎ ይሄኛውን የመስደብ ፈተና ሲያልፍና of course ከዛ በኋላ አስቸጋሪ አገልጋዮች መጡ አንዳንድ ጊዜ አገልጋዮች ምክር ያስቸግራል ሶስት አገልጋዮች መጣው ብዙ ነገር ቆሰቆሱት ስለነሱ አልገባም anyways እዚህ ጋር መቆም ፈልገው ስለዚህ ይሄ ሰማይና ምድር ከምናስበው በላይ ኢንተራክቲቭ ነው ከምናስበው በላይ the spiritual realm active ነው በእኛ ህይወት ላይ በእያንዳንዱ ባለን ነገር ላይ በጤንነታችን ላይ በእኛ በሆነው ነገር ላይ እግዚአብሔር በቀጥታ ይመለከተዋል actively engaged ነው እንዲሁም ደግሞ መንፈሳዊ ዓለም በምንልበት ጊዜ የእግዚአብሔር ብቻ ሳይሆን በእግዚአብሔር ላይ ያመፀው ዓለም ማለት ትልቅ መንግስት ውስጥ እንዳለ ሽፍታ ለጊዜው በአመጽ ያለ እኩያ ተቃራኒ ሳይሆን የተቃዋሚ ተቃራኒ መቃወሙ ነው እንጂ ተቃራኒ ያረጋው እኩያ መሆኑ አይደለም አንዳንድ ሰው የብርሃን ተቃራኒ ጨለማ እንደሆነ የእግዚአብሔር ተቃራኒ ሰይጣን እንደሆነ እናስባለን ግን እግዚአብሔር ተመሳሳይ ተቃራኒ የለውም ለምን ብቻውን ነው እግዚአብሔር ምናልባት ለሰይጣን ተቃራኒ ከፈለጋችሁ ሚካኤል ዳስወልዲስ ምክንያቱም ለምሳላችሁ ዮሐንስ ራእይ 12 ላይ ከሚካኤል ጋር እንኳን ተዋክቶ ማን ያሸነፈው ሚካኤል ነው ከመላእክቱ ጋር ያሸነፈው እግዚአብሔር እኩያ የለውም ዝም ብላችሁ አንዳንድ ጊዜ ስታስቡ እግዚአብሔርና ሰይጣን ሁሉ የሚታገሉ እንዳይመስላችሁ እግዚአብሔር አንድ ቃል ከተናገረ ሰይጣን አይደለም ፍጥረት ሁሉ በዛ ቃል ይገዛል ስለዚህ ምናመልከው አምላክ አንዳንድ ጊዜ በጸሎታችን አብዛኛው ጊዜ በተቃውሞ ስናሳልፍ ልክ አይደለም አክቹዋሊ ስፔሲፊክ ምሪት ካላገኘ እንደ ጸሎት ፎርሙላ የሆነ ጣል ምን ነው ዛሬ ሳይቃወሙ ነው ልጆቹ እግዚአብሔር በእኛ ተቃውሞ ላይ ተመስርቶ አይደለም ይጠብቅ ወታደሮች ጠመንጃ ስለያዙ እንደማይተኩሱ አስፈላጊ ከሆነ ብቻ ሌላ ጊዜ ኖሯቸው እንደሚኖሩ አብዛኛው ክርስቲያን መኖር ያለበት እንደዛ ነው መንፈሳዊ ዓለም ያለ መረዳታችን ምልክት ምንም በሌለበት ፍላሻችንን ምንም እንደምንቃወሙ በእውነት አመለካቸው አንዳንድ ጊዜ በጣም አሜሪካን ሀገር በጣም የትልቅ ስቴት ውስጥ ደቡብ ውስጥ ወይ መሃል ላይ የአርሷን መቤት ምናምን እያሉ ሰዎች ይቃወማሉ ወይ እንትን የምናምን መንፈስ ማለት we have to know the spiritual realm is true real ነው ኢዮብ የሚኖረው እግዚአብሔርን በመፍራት ነው እግዚአብሔርን የሚፈራ ፍጹም አረጋሚ ነው ቀን ከከፋት ይሄ ኮንዲሽን ሰማይን ይከፍታል ይሄ የልብ ኮንዲሽን ከሌለ በመንፈሳዊ ዓለም ውስጥ ከዛ ከእግዚአብሔር ዓለም ስለዚህ ነው ምንድነው እሱ በኢዮብ ባህሪና በኢዮብ የልብ ሁኔታ ምክንያት ሰማይ በእርሱ ላይ የተከፈተ ነው ሰማይ ዙሪያውን አጥሮታል ሰማይ የሚሰራውን ይባርክለታል ለኢዮብ የተከፈተ ሰማይ ሁሉ ጊዜ ያለ ነገር ነው of course ከዛ በኋላ መጽሐፉ ይቀጥላል ሌላ ዳንኤል ምዕራፍ 10 ላይ ሄዳችሁ ስታዩ እንደዚህ ይላል በፋርስ ንጉስ በቂሮስ ለሶስተኛው አመት ብልጣሶር ለተባለው ለዳንኤል ነገር ተገለጠለት ነገሩም እውነት ነበረ እርሱም ታላቅ ጦርነት ነው ነገሩንም ማስተዋለ በራእዩም ውስጥ ማስተዋል ተሰጠው እኔም በዚያ ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበር ማለፍ እንጀራም አልበላሁም ስጋና ጠጅም ባፍ ያልገባም ሶስቱን ሳምንት እስኪፈጸም ድረስ ዘይት አልተቀባሁም አሁን እዚህ ጋር 3 ሳምንትና ለሶስት ሳምንት ያህል
ዳንኤል በሐዘን ውስጥ እንደነበረ በፓርሻል ፋስቲንግ ምግብ የረባ ነገር ሳይበላ በጣም በትንሽ ምግብ ራሱን ሰስቴን አድርጎ ይጸልይ እንደነበረ ያለበት ሁኔታ ሳይገባው ቀርቶ እንደነበረና ድንገት ግን ነገር ተገለጠልኝ ይላል ይሄ ነገር ደግሞ እውነት ነበረ ነገሩ ደግሞ የጦርነት ጉዳይ እንደሆነ ይናገራል ከዛ በኋላ ስትመለከቱ ከመጀመሪያው ሞር በ24ኛው ቀን ጤጎስ በተባለው በታላቅ ወንዝ አጠገብ ሳለው አይኔን አነሳው ነው ገፍታ የለበሰውን ጥሩ ያፌዝን ወርቅ በወገቡ ላይ ታጠቀውን ሰው አየሁ አካሉም እንደብርሌ ይመስል ነበር ፊቱ እንደ መብረቅ አምሳያ ነበር አይኖቹም እንደሚንበለበል ፋና ክንዶቹና እግሮቹም የጋለ ናስ ቃሉም ድምጽ እንደብዙ ድምጽ ነበር እያለ ይናገራል እኔ ዳንኤል ብቻዬን ራእዩን አየሁ ከኔ ጋር የነበሩ ሰዎች ግን ራእዩን አላዩም ነገር ግን ጽኑ መንቀጥቀጥ ወደቀባቸው ሊሸሸጉ ሸሹ እኔ ብቻዬን ቀረሁ ይህንን ታላቅ ራእይ አየሁ ኃይልም አልቀረልኝም ደም ግባቴም ወደ ማሸብሸብ ተለወጠብኝ ኃይልም አጣሁ የቃሉንም ድምጽ ሰማሁ የቃሉን ድምጽ በሰማው ጊዜ ደንግጬ በመድር ላይ በግንባሬ ተደፋው እያለ ይናገራል ይሄ ኢንካውንተር በጣም ኢንቴንስ እንደነበረ ራእዩን ያላዩ በዛ ፕሬዘንስ ውስጥ የነበሩ ሰዎች አካባቢውን ጥለው እንደጠፉ ይናገራል እንደምናስበው ሄቨን ወይም ደግሞ ሰማይ ቢገለጥ ሰማይ ሲከፈት ሰማያዊ የሆነ ነገር ሲገለጥ የኛ ማንነት ሊሸከመው አይችልም በኦንሊ ዋን እዚህ ቦታ ላይ እንዲውራ አድርጎ ነገሩን ችሎ ራእዩን ሙሉን ፓርቲሲፔት ማድረግ የቻለ ዳንኤል ራሱ ስጋዬ ምን ይላል ኃይል አጣሁ ይላል ደም ግባቴ ወደ ማሸብሸብ ተለወጠብኝ ኃይልም አልቀረልኝም ማለት ይሄ ኢንካውንተር በጣም ሄቪ ኢንካውንተር ነበር በግንባሬ ተደፋው ይላል ማለት ሊሸከመው አልቻለም ይሄ ሌላ ዓለም ስለሆነ በሙሉ በፊዚካል ማንነቱ ይሄንን ዓለም በሚነካበት ጊዜ በዚህ ዓለም ጋር በሚነካካበት ጊዜ የደረሰበትን ነገር ይናገራል አንድ እጅ ዳሰሰችን በጉልበቴን ማቆመችን ካለ በኋላ በጉልበቴና በእጄም ኦልሞስት በአራት እግሩ ነው የቆመው እዚህ ቦታ ላይ ምን ያህል ከባድ ኤክስፒሪየንስ ውስጥ እንዳለ ማየት ትችላላችሁ እንደዚህ ይላል እጅግ የተወደድክ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬያለሁ የምነግርህን ቃል አስተውል ቀጥ ብለህም ቁም አለኝ ይህንን ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ ዳንኤል ሆይ አትፍራ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረግበት ከመጀመሪያው ቀን ጀምሮ ቃል ተሰምቷል እኔም ስለ ቃል መጥቻለሁ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ ከዋነኞቹም አለቆች አሉ ሚካኤል ይረዳኝ መጣ እኔም ከፋርስ ነገስታት ጋር በዚያ ታውቁት ይላል 3 ሳምንት ሳዝን ነበር ይላል 21 ቀን ኤግዛክትሊ ስለዚህ ዳንኤል እየጾመ እየጸለየ ስትራግል በሚያደርግበት በምድር ዞን ውስጥ በሰማይ ትልቅ ስትራግል ነበር ምክንያቱም ለዳንኤል የመጣለት መልስ ሲግኒፊካንት ስለሆነ የኔሽን ጉዳይ ስለሆነ በተለይ ምዕራፍ 9ን ስታዩ ስለ እስራኤል መታደስ ስለ 70 ዓመት ፍጻሜ እንደገና በቂሮስ መጀመሪያው ዓመት ትእዛዝ ወጥቶ እንዲመለሱ ከተደረገ በኋላ ትላንትና እንደነገርኳችሁ በእዝራ መጽሐፍ ላይ ይሄ ስራ እንዲቋረጥ በነበረበት ሁኔታ በዚህ በሶስተኛው ዓመት ላይ ዳንኤል ኮንቴንሽን ነበረ ወይም ትግል ነበረ ዳንኤል በሰማይ እንደሆነ ጉዳዩ ገብቶታል ነገር ግን ለ3 ሳምንት ያህል he was depressed በሚያደርገው ነገር በጣም ሀዘንተኛው ነው ነገሩ ሊገባው አልቻለም እሱ ይጸልያል መልስ አይመጣም ነገር ግን እዚህ ጋር ይህ መልአክ የሚነግረው የመጀመሪያ ቀን ነው መልስ የተላከው ነገር ግን የጸለይበት ጸሎት ሲግኒፊካንሱ የኢንዲቪጁዋል ጉዳይ ሳይሆን የኔሽን ጉዳይ ነው የኔሽን ጉዳይ ብቻ ሳይሆን የዘላለም ደህንነትንም የሚመለከት ስለሆነ ፐርሰናሊ የተወሰደ ነው በዛኛው ዓለም ስለዚህ ከፍተኛ ትግል ነበር አንዴ ሰዎች ተሐድሶ በሚለው ነገር ላይ ስነጋገር ድንገት ተሐድሶ እንደ ክብሪት እንዲጫር እንጠብቃለን ነገር ግን ተሐድሶ የሚለው ነገር ኢምፕሊኬሽኑ shift ስለሆነ የፓወር shift ስለሚፈጠር ብዙ ሰዎችን ከጨለማ ወደ ብርሃን ስለሚያመጣ ብዙ የደከሙ ሰዎችን ስለሚያበረታ ምናልባት አሁን በሚቀጥለው ሲዝን ውስጥ እናንተ በርታችሁ ከጸለያችሁ በእግዚአብሔር ፊት ከሆናችሁ ሰማያት በላያችሁ ላይ እስኪከፈቱ ይህች ቤተክርስቲያን እንደገና ብታደርጉ እዚህ ጋር ቅድም ፈሳችሁ ያያችኋቸው ልጆች በጣም በሚገርም ሁኔታ ለእግዚአብሔር ሰራዊት ይሆናል
እናንተ ግን ፈዛችሁ ከቀራችሁ የምታስቡት ነገር በጣም ደካማ ነገር ከሆነ ሃይማኖት ከሆነ እነዚህ ልጆች እዚህ ካለ ሃይማኖት ይልቅ ደጅ ያለው ዓለማዊነት የተሻለ አፒል ያደርጋቸው ስለዚህ አታገኟቸውም አንዳቸው if you pray በእግዚአብሔር ፊት ተካችሁ ብትጸልዩ ብትጾሙ ለእናንተ አይደለም ትልቁ ጥቅሙ ለእነዚህ ልጆች ነው በፈለጋችሁት በዶክትሪን በሃይማኖት በሰንደይ ስኩል ልትይዟቸው አትችሉ ሰማይ ግን ከተከፈተ እናንተ ሂዱ ምትሏቸው አይሄዱ ምክንያቱም ዓለምን የሚያሸንፈው የእግዚአብሔር ልጅ ኢየሱስ ክርስቶስ ፍቅር ብቻ ነው እሱ ደግሞ ሄቨን ሲከፈት ይመጣል ስለዚህ እዚህ ጋር ዳንኤል በሚጸልይበት ጊዜ በሚጾምበት ጊዜ በሚያዝንበት ጊዜ ኮንቴንድ በሚያደርግበት ጊዜ ስለ ኔሽኑ በነገራችን ላይ ዳንኤል 7 ዓመት መጀመሪያ የእስራኤል ከመፍረሷ በፊት ኢየሩሳሌም ከመፍረሷ በፊት ተማርከው ከመጡ በና ቲኔጅ ያለ ነው ወደ ባቢሎን የመጣው እዚህ እድሜው ላይ ዳንኤል by this time ወደ 7 ዓመት አካባቢ ባቢሎን ውስጥ ቆይቷል 67 ዓመት 7 ዓመት እስኪፈጸም ድረስ ዳንኤል probably the only hope ለእስራኤል ለምን በቀን 3 ጊዜ መስኮቱን ወደ ኢየሩሳሌም እየከፈተ ስለ ኔሽኑ የሚጸልይ ሰው ነበር 7 ዓመት ለታድሶ የጸለየ ሰው ስንት ዓመት 7 ዓመት መፈጸሙን አስተዋለ ይላል ሲመጣ ገና ኢየሩሳሌም አልፈረሰችም ነበር after 70 years for 7 ለአንድ ወር እንኳን ያንን ጸሎት ለማቋረጥ ፈቃደኛ አልነበረም ትዝ ይላችኋል ለአንድ ወር እንዳይጸልይ ተከልክሎ ነበር እነዛ ሰዎች ያ ጸሎት እንዲቋረጥ የፈለጉት ለሹመት ብቻ አይደለም ሰይጣን ይህ ጸሎት እንዲቋረጥ ስለሚፈልግ ነው ዳንኤል ደግሞ አዋጁ እንደወጣ ባላወቀ ጊዜ ነው እንደሚለው ባወቀ ጊዜ እኔ ይሄን ሁሉ አመት ጸልያለሁ አንድ ወር ቢቀር ጸሎቱ ምን ይጎዳል አይችልም ነበር ማለት ቀንቀን በጸልይ እግዚአብሔር የሌሊትም አምላክ ነው ቀንቀን ከነሱ ጋር ማታ ደበቅ ብዬ ልጸልይ ማለት አይችልም ዋናው ጸሎቱ ነው እዛው ቢሮ ሆኜ በስራ መንፈስና በጸሎት መጸለይ አልችልም ይችላል በሮዘር ከመጸለይ ይችላል አይችልም ይችላል ተንበርክኬ ከመጸለይ በቀላሉ ሊይዙን ስለሚችሉ ወክ ያረኩኝ ጌታ እንደሆነ ልብ ነው የሚለው አይችልም ይችላል ነገር ግን አዋጁ እንደወጣ ባወቀ ጊዜ ዘወትር ያደርግ እንደነበረ መስኮቱን ከፍቶ በጉልበቱ ተንበርክኮ ማለት ሚስ እንዳያረጉት ማለት ነው ምን ማለት ነው እነሱም የጸሎቱን ሲግኒፊካንስ አውቀዋል እሱም ያውቃል ስለዚህ እግዚአብሔርም ያ ጸሎት እንዲቋረጥ አልፈቀደም ሰዎች ለታድሶ 7 ዓመት የሚጸልዩ ከሆነ እንዴት ነው እሱ እኛ ትንሽ መጸለይ ማንችል ለዚህ ነው ደቀ መዛሙርቱ ጌታ ኢየሱስ ክርስቶስ ለአንዲት ሰዓት እንኳን ከኔ ጋር ልትተጉ አልቻላችሁም ምን ታድሶ ለእናንተ ምን ማለት ነው በከያንዳንዱ ታድሶ በስተጀርባ ሰማይና ምድርን ለማገናኘት የቃተቱ የተንበረከኩ የጸለዩ የጾሙ የደከሙ ያነቡ ሰዎች አሉ ለዚህ ነው ይሄ ሰው የጸሎት ሰው ስለሆነ ሌሎች ሁሉ ገና የሄቨን መኖር ሲያውጥለው ሲሸሹ እሱ ግን በዛ ስፍራ ላይ ያሸበሽብ ብዙ በደንገጥ ያድርበትም ራእዩን ሙሉ ሲያይ እናያለን የፋርስ አለቃ ይላል መለሳለው እንደገና የግሪክ አለቃ ይመጣል እያለ ይቀጥላል ማለት በመንፈሳዊ ዓለም ውስጥ በምድር ላይ ያሉ ገዢ ኔሽኖችን እየተከተለ ዓለምን ኮንትሮል ለማድረግ የሚሰራ መንፈስ አለ በዛው ልክ ደግሞ እግዚአብሔርን በሰዎች ጉዳይ ላይ ኢንተረስትድ ነው ስለዚህ እናንተ as a church ሁሉን መጥቶ ማምለክ የሆነ ኢየሩሳሌም የምትባል ቸርች ነበረች መባል አይደለም እናንተ ትልቁ ተግባር ሰማይና ምድርን ማገናኘት መቻል አለባችሁ ስለ ዳንኤል ሲናገር እጅግ የተወደደ ሰው ዳንኤል ሆይ ማለት ዳንኤል በሰማይ በጣም የተወደደ ሰው ነው ምክንያቱም እግዚአብሔር የዳንኤልን ልብ ወዶታል ዳንኤል ልቡ እንዳይረክስ የሚጠብቅ ሰው ነው ገና በዩኒቨርሲቲ ያለ ከዩኒቨርሲቲ ልባራል እንጂ ከፈለገው ይደረው እንጂ የቤተ መንግስት ቆሻሻ አልበላም ማለት ቆሻሻ ስለዚህ መንፈሳዊ ንጽህናን የሚጠብቅ ሰው ነው ሰማይ ፒዩሪቲን ይፈልጋል ለዚህ ነው ልበ ንጹሃን ምንድናቸው ንጹሃን ናቸው ለምን እግዚአብሔርን ያዩታል እግዚአብሔር የልብ ንጽህናን ይፈልጋል ለዚህ ነው መጽሐፍ ቅዱስ ልቡ ፍጹም የሆነውን ያጸና ዘንድ አይኖቹ በምድር ሁሉ ምን ማለት ነው እግዚአብሔር ከሰማይን ለመክፈት የሚፈልገው ሬንጅ ያደርጋሉ ይላል አይኑ ልክ እንደ ባውዛ ይፈልጋል ምን ልብ
ስለዚህ ከሰማይ ሰማይ ሲከፈት ከምድር መጀመሪያ የሚያስፈልገው ነገር እግዚአብሔር የሚፈልገው ነገር ምንድነው? ልብ ነው የሚፈልገው። ልብ ይፈልጋል። እዚህ ዛሬ ጠዋት አስካውን እንትን ነው ኢንትሮዳክሽን ነው። ደንበኛ ኢንትሮዳክሽን ያልተሰጠው ነገር ሁሉ ችግር ስላለበት አሁን ማመጣችሁ መልሼ እግዚአብሔር ሰማይን እንዲከፍት መጀመሪያ እግዚአብሔር የኛን ልብ ማደስ ይፈልጋል። ባልታደሰ ልብ ላይ ሰማይ አይከፈትም። በልባችሁ መታደስ በሏ ሮሜ 12:2 ተለወጡ። ለምን? የእግዚአብሔር ፈቃድ እርሱም ፍጹም በጎ ደስ የሚያሰኝ ምን እንደሆነ አለበለዚያ ታውቁም ማለት ነው። እግዚአብሔር ፈቃድ ካላወቃችሁ አታረጉት፣ ሌላ ፈቃድ ማድረጋችሁ አይቀርም። ስለዚህ ትልቁ ነገር የእግዚአብሔርን ፈቃድ ፈትኖ ማወቅና ማድረግ ነው። ለሱ ምንድነው የሚለው? መለወጥ አለባችሁ። እንድትለወጡ ደግሞ ልባችሁ መሆን አለበት መታደስ። በልባችሁ መታደስ ተለወጡ። ስለዚህ ልብ የሚታደስ ነገር ነው። የሚታደስ ከሆነ የሚያረጅ ነው። የሚታደስ ከሆነ የሚጠብ ነው። የሚታደስ ከሆነ የሚዘጋ ነው። ስለዚህ ዛሬ እግዚአብሔር የሚፈልገው ሰማይ ሰማይ ከማለታችን በፊት መጀመሪያ ልብ እያንዳንዳችን ልብ ቢታይ ለሰማይ የሚመጥን ከሰማይ ጋር የሚገጥም ልብ አለ ነው። ልቡ እንዳሰበ ሰው እንዲሁ ነው። ከልባችን በላይ ልንሆን አንችልም። ለዚህ ነው ዳዊት ልብ ያምላክ ሆይ የሚለው። እግዚአብሔር ልብ ይፈልጋል። ዳዊትን ሲያገኘው ምንድነው ያለው? እንደ ልቤ የሆነ ማለት ከኔ ልብ ጋር ኮምፓቲብል የሆነ ልባችሁስ ምንድነው ያለው? ልባችሁ ምንድነው የሚመስለው? የኢዮብ አይነት ልብ አለ? የዳንኤል አይነት ልብ አለ? ልብ ለዚህ ነው እግዚአብሔር ቃል ምሳሌ 23:26 ላይ ስትሄዱ እግዚአብሔር ስጠኝ የሚለው አንድ ነገር ነው። ልጄ ሆይ በለው ምን ለማን የሰጣችሁት ልባችሁ? እንግዲህ ለእግዚአብሔር የተሰጠ ልብ አለ። ማን ነው ባለቤቱ? አለ ልባችሁ ከእግዚአብሔር? ልባችሁን የሞላው የእግዚአብሔር ነገር ነው። ልባችን ቢፈተሽ እግዚአብሔርን ማሳደር ይችላል። ከሰማይ ጋር ኮምፓቲብል የሆነ ልብ አለ። ከሰማይ ዳያሎግ ሲደረግ እግዚአብሔር የኢዮብ ሉክ ልብ የኢዮብን ልብ ቅን ልብ ቅናችሁ። መጨረሻ ላይ የሚገርማችሁ የኢዮብ ጓደኞች በቴዎሎጂ በጣም ጎበዞች ናቸው። ሶስቱም የሚናገሩት ነገር ለብቻው ብታነቡት ዋተር ሪቨሌሽን እግዚአብሔርን ቃል ያውቃል። በጣም አሜዚንግ የሆኑ ዲፕ የሆኑ ኖሌጆች አሉ። አንዳንዶቹ ገና በቅርብ በሳይንስ ዲስከቨሪ የተደረጉ ነገሮችን ሁሉ በመገለጥ ተናግረዋል። ነገር ግን እግዚአብሔር ለአንደኛው ሄዶ እንደ ባሪያዬ እንደ ኢዮብ ስለኔ ቅን ነገርን ስላልተናገራችሁ ቁጣዬ በአንተና በባልንጀሮች ላይ ኢዮብ በዛ ሁሉ ሁኔታ ውስጥ ስለ እግዚአብሔር ቅን ነው። አሁን በጣም ትልቁ የጠፋው ነገር ቅንነት ነው። እግዚአብሔር ቅን ልብ ይፈልጋል። የአብዛኛው ትዳር ችግር መጨረሻ ለሳት ቅንነት ማጣት፣ ከክፋት የራቀ ስንት ክፋት አለ ልባችን ውስጥ። እግዚአብሔርን የሚፈራ እግዚአብሔርን መፍራት አለ። አንዳንዱ አስደንጋጭ እግዚአብሔርና ለመፍራት ያለው እኛ መካከል ነው። ሰዎች አይፈሩም እግዚአብሔር። ዲፊካልት ለምን ትመጣላችሁ? ቀበሌ ቢሆን ጠመንጃ አለ፣ መንግስት ቢሆን ማሰር ይችላል። በእግዚአብሔር ቤት ውስጥ ሰዎች በጣም ደፋሮች ናቸው። ምን ታረጋኛለህ ምን ታረጋኛለሽ ብሎ ሰዎች በጣም አምባገነን ልቦች አሉ።
እንዴት አድርጎ ነው ታድሶ በዚህ ውስጥ የሚመጣው? ስለራሳችን ልብ እግዚአብሔር እንድናስብ ይፈልጋል። ልባችንን እንድንመረምር እግዚአብሔር ይፈልጋል። እግዚአብሔር ልባችንን ከፍቶ ያሳየን። ቅንነት ጠፍቷል። በልባችሁ መታደስ ተለወጡ። የሚታደስ ነገር ስታዩ ቤት ቢሆን ሌላ የተለያዩ ነገሮች ምናድሰው ለምንድን ነው? ሁላችንም አድሰን እናውቃለን አይደል? በተለያየ ምክንያት እድሳት ይደረጋል። የጠበበ ነገር ለማስፋት እድሳት ይደረጋል። ቤቴን እያደስኩ ነው። ለምን? ቤተሰብ በዝቷል። ትልቅ ቤት እንዲሆን ፈልጋለሁ። ስለዚህ እናድሳለን አይደል? አንዳንዴ ደግሞ ኳሊቲ በጣም ሲወርድና አቅም ሲኖረን የተሻለ ኳሊቲ እንዲሆን እናድሳለን። አንዳንድ ጊዜ ደግሞ ከቆሸሸና እንትን ካልሆነ ወይ ማጽዳት በጣም ዲፕ ክሊኒንግ የሚባላል አይደል? ተቀጥሮ እንደውም አሉ የሚያጸዱ በደንብ አድርገው ጠራርገው ስንት ጉድ አንዳንድ ጊዜ ሙሉ ስታረጉ ነው ያስገባችሁበት ቤት ውስጥ ያለውን ጉድ የምታዩት አይደል? ስንት ነገር ይሄን ደግሞ ምን ነበር ያስገባሁት ሁሉ የምትሉት ማጥቆተት። በጣም የሚገርማችሁ ልባችን ከጸዳ በጣም ረጅም ጊዜ ውስጥ ስለሆነ እግዚአብሔር መንፈስ መብራት ያበራበት በልባችን ውስጥ በጣም ብዙ ኮተት አለ። እሱ ሊወጣ ይገባዋል። ብዙ ልባችን ኦልሞስት ሊደፈን ደርሷል። ለማንም ስለማናስነካ ማለት ነው። ሲታደስ ግን ያው ሁሉ ይወጣል። አንዳንድ ጊዜ ደግሞ አንዳንድ ቤት ስናንተን ስናረግ ምን እናረጋለን? 4-5 ክፍል ለመቀላቀል የሚፈርሱ ግድግዳዎች ነው እያደስን ነው ለማስፋት ውስጥ። አንዳንድ ጊዜ ደግሞ አንዳንድ ቤት በጣም ጨለማ ነው። አይታችሁ መስኮት የለውም እና ትንሽ መስኮቶች ጫፍ ነው ያሉት እና አንዳንድ ጊዜ በስኮት በር ማውጣት ትፈልጋላችሁ ከፍትፍት እንዲል ብርሃን እንዲገባበት። ይሄ መታደስ ነው። የኛ ልብ ከታደሰ ሰማይ ሰርች እያደረገ ነው። ልብ የታደሰ ልብ ከተገኘ ፕላግ ያደርጋል። ከዛ በኋላ ኤክስፕሎድ ያደርጋል። ያ የልብ መከፈት የሚፈጥረው የሚስበው የእግዚአብሔር ፕሬዘንስ ምን ያደርጋል? ከፍታል። የሰው ልጅ ልብ ዋነኛ ነገር ነው። ስለዚህ ምሳሌ ምዕራፍ 4 ቁጥር 23 ላይ የእግዚአብሔር ቃል ምን ይላል? አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከሱ ነው። ምንድነው እሱ የሚለው? ከምንም በላይ ልብህን ጋርድ አድርግ ወይም ልብሽን ጋርድ አድርግ። ምክንያቱም the issues of life, anything pertaining to life, ህይወትን የተመለከተው ነገር ሁሉ የሚወጣው ከየት ነው? ከዛ የህይወትን ነገር የሚወስነው ነገር። ለዚህ ነው እግዚአብሔር ልብህን ስጠኝ። የላይፍ ኢሹስ ሁሉ የሚወጡት ከዛ ነው። እግዚአብሔር የሰውን ልብ ካገኘ ሰውን አገኘ ማለት ነው። እግዚአብሔር በሰው ልብ ውስጥ ካረፈ እግዚአብሔር በሙላት ተገኘ ማለት ነው። በሰዎች ልብ ላይ ለውጥ ከመጣ ሰዎቹ ተለወጡ ማለት ነው። የሰዎች ልብ ሲለወጥ ሪሌሽንሺፓቸው ይለወጣል። የሰዎች ልብ ሲለወጥ የህይወት አመለካከታቸው ይለወጣል። የሰዎች ልብ ሲለወጥ የማይለወጥ ነገር የለም። ስለዚህ እግዚአብሔር ሁሉ ጊዜ ዲል የሚያደርገው ከሰዎች ልብ ጋራ ነው። አንዳንድ ጊዜ ሰራው ነገር ምንም ሪዲመብል ካልሆነ አፍርሰን አዲስ እንሰራለን ማለት ነው። እግዚአብሔር አንዳንድ ጊዜ ለአንዳንዶቻችን በቃ ሌላ ልብ ነው የሚሰጠን። ምክንያቱም ልብ መለወጥ ካለበት እግዚአብሔር ሊለውጥ ይችላል። ሕዝቅኤል 36:26 ላይ
አዲስ ልብ ሰጣችኋለሁ አዲስም መንፈስ በውስጣችሁ አኖራለሁ የድንጋዩን ልብ ከውስጣችሁ ከስጋችሁ አወጣለሁ የስጋንም ልብ ሰጣችኋለሁ መንፈሴንም በውስጣችሁ አኖራለሁ በትእዛዜ ማስኬዳችኋለሁ ፍርዴን ተጠብቃላችሁ ታደርጓትማላችሁ እያለ ብዙ ነገር ይናገራል ከዛ በኋላ የሚመጡትን ለውጦች ይናገራል እዚህ ጋር የሚናገረው አዲስ ልብ ሰጣችኋለሁ አዲስ ልብ ሰጣችኋለሁ ይላል ይሄንን ቃል ሕዝቅኤል በጣም ደጋግሞ ይናገራል አዲስ ልብ እግዚአብሔር ለሰዎች መስጠት ይችላል ምክንያቱም ሲያየው ያላቸው ልብ ሲያየው የምን ልብ ነው አለ የድንጋይ ልብ ነው የድንጋይ ልብ ማለት አይሰፋ አይጠብ ውስጡ ምን አይነት ልብ በባህሪው ለስላሳ መሆን አለበት መከፈት ደም መርጨት መቻል አለበት ህይወትን ማስተላለፍ መቻል አለበት ሳምባይ ራከው ደግሞ ኦክሲጅን ተሞልቶ ከዛ ሲመለስ ደግሞ ያንን በኦክሲጅን የተሞላ ህይወት ያለው ደግሞ ለሰውነት መላክ አለበትና ሙሉ ሰርኩሌሽኑ ኮንቲኒየስሊ ቀንና ሌሊት ሀፕናና የድንጋይ ልብ ነው አለ ሲመስለው ማለት ማንንም የማይነካው ምን አይነት ያስፈልጋቸዋል አለ የስጋ ልብ ለስላሳ ልብ ያስፈልጋል አስዝም ብላችሁ አስቡ ልባችሁን አስቡ ለእግዚአብሔር ቃል ሪስፖንድ በምን አይነት መጠን እናደርግ እንደነበረና አሁን ምንም አይነት ለኛ የሚሆን ጥቅስ እስኪጠፋ ድረስ በፊት በመናፍርባቸው ነገሮች መኩራት እስኪንጀምር ድረስ ልባችን ድንጋይ ሆኗል እግዚአብሔር መንፈስ ሊለውጥልን ያስፈልጋል ልባችን አንዳንዴ ልባችን የተሸከመው ነገር የያዘው አጀንዳ ከእግዚአብሔር ጋር በፍጹም ኮምፓቲብል አይደለም ለምን ቸርች እንደምንመጣ ሁሉ አንዳንድ ጊዜ መጠየቅ አለበት ስለዚህ እግዚአብሔር ልባችንን ይፈልጋል ደግሞ እግዚአብሔር ልብ መለወጥ ይችላል አንደኛ ሳሙኤል ምዕራፍ 9 ላይ ሄዳችሁ ስታዩ የመጀመሪያ የእስራኤል ንጉስ በጣም የሚገርም ሰው ነው ሳኦል እንደ ባክግራውንድ ሳኦል ከብንያም ነገድ ነው በመሳፍንት ዘመን ኢሚዲየትሊ ከዚህ በፊት በነበረው ጊዜ ብንያሞች በጣም ትዕቢተኞች ነበሩ አንድ ሰው በእንግድነት ሄዶ ሊስቱን ወስደው ወይም ቁባቱን ደፍረው ምን ብሎ እስክትሞት ድረስ እንትን ብለው በጣም የሚገርም አስጸያፊ ነገር ፈጽመው ሰውየው በቃ የሚያደርገው ነገር ስለጠፋ ሰውነት ያንን የሞተችው ሬሷን ቆራርጦ ከደብዳቤ ጋር ወደ እስራኤል ሁሉ ላከው እንዲተደረጉ ብሎ ከዛ እንደዚህ ያደረጉት ሰዎች ምናምን ሰዎች ናቸው እነዚህ ሰዎች አውጡ መፍረድባቸው ሲባል የራሳቸው ደጋጋረጉ አሏቸው ይህ ሲምፕል ጀስቲስ እንኳን እግዚአብሔር በማያውቅ ህዝብ መካከል እንኳን የማይደረግ አይነት ነገር ማለት ነው በዚህ በተነሳው ጦርነት ብንያሞች ኦልሞስት እስኪያልቁ ድረስ እግዚአብሔር ቀጣቸው በእስራኤል መጨረሻ ላይ ኦልሞስት በጣም ጥቂት ሰዎች ሲቀሩ ነው ጦርነቱ ያለቀው ከነዚህ ሰዎች ውስጥ የወጣ ሰው ነው በጣም ብንያም በጣም የተጨቆነ በጣም ትንሽ ሆነው አሁን ባሉበት ጊዜ እስራኤላውያን ደግሞ ንጉስ ፈለጉ እግዚአብሔር ከፈለጋችሁ ችግር የለውም የሰው ንጉስ ይሰጣቸዋል አላቸው ኤኒሃው በዚህ መሃል ነው እንግዲህ ሳኦል ከቤት ተልኮ ወጣ ሳኦል አገር ሲያስስ ነበር ሳኦል አገር ያሰሰ የነበረው ምን ፍለጋ ነበር የጠፉ የአባቶቹ አህዮች ጉዳይ በጣም ህይወቱን ሁሉ ኮንሱም አድርጎት ከሀገር ሄዶ ሊያገኛቸው አልቻለም ከዛ መጨረሻ ላይ አብሮት የነበረው ልጅ እስኪ ነው ባለራይ የሚያይሰው እኛ ማየት አልቻልም እስኪ ባለራይ ማለት የሚያይሰው ማለት ነው እንፈልግ እዚህ ከተማ አለ እንደውም አንድ በጣም የታወቀ ባለራይ ሳሙኤል ብለው ሄዱ እግዚአብሔር ደግሞ ለሳሙኤል ነግሮታል ቁጥር 15 ምዕራፍ 9 ላይ ስታው ነገ በዚህ ሰዓት ከብንያም ሀገር ሰው ሰድልሃለሁ የሚገርማችሁ ነገር ሳሙኤል በእግዚአብሔር ፊት ልቡ ፍጹም ስለሆነ ከእግዚአብሔር ጋር ኮሚኒኬት ስለሚያደርግ ሳኦል ተልኮ እንኳን እንደሚሄድ አያውቅም ነበር ኮምፕሊትሊ እንትን ነው ምንም ሲንክሮኒ የለውም ከእግዚአብሔር ሀሳብ እግዚአብሔር ስለሱ ምን እንደሚያስብ ያዮቹ ጉዳይ በእግዚአብሔር ምን እንደሆኑ ስለዚህ አሁን ልክልሃለሁ ብሎ ከዛ ወደሱ ሲመጣ እግዚአብሔር ተናገረው ቁጥር 19 ላይ ባለራዩ እኔ ነኝ ያለው ባለራዩ እንዴት አሳየን ሲለው ዛሬ ከኔ ጋር ተበላላችሁ በፊቴም ወደ ኮረብታው መስገጃ ውጡ ነገ ማሰናበታለሁ ብሎ በልብህ ያለውን ሁሉ
እነግርሃለሁ ከ3 ቀንም በፊት አፋሪዎቹ ተገኝተዋል ልብህን አጣልባቸው ተገኝተዋልና ልብህን የእስራኤል ምኞት ለማን ነው ለአንተና ለአባት ቤት አይደለምን እያለ ይናገራል የሚገርማችሁ ነገር ሳኦል በጣም ልቡን የጣለበት ነገር የአህዮቹ ጉዳይ ነው የአህዮቹን ጉዳይ forget ሌላ አንተ ልብ ውስጥ ሊገባ የሚገባ ነገር አለ እግዚአብሔር ላንተ ያየልህ ነገር አለ እሱ ምን አረጋለሁ እነግራለሁ አህዮቹን በቃርሳቸው እንደዛውም ተገኝተዋል ከ3 ቀን በፊት ተገኝተዋል ከዛ ይሄ ነገር ያልጠበቀው ነገር እንደነበረ በከፍተኛ ደረጃ እንዳስደነገጠው እናያለን ምዕራፍ 10 ላይ ዘይት ካፈሰሰበት በኋላ ከቀባው በኋላ series of ምልክቶች እንደሚደርሱበት ይነግረዋል አህዮቹ አባትን ስላዩት ትቶ ስለተገኙ ስለናንተ ይጨነቃል ከዛ የሚመጡ ነገሮችን ከተናገረው በኋላ ነቢያት እንደሚያገኙ ሰላምታ የሚሰጡ በጣም ዲቴይል የሆነ እንደውም ቁጥር 3 ላይ ስታዩ ከዚያ ደግሞ ወደፊት ሄዳለ ወደ ታቦር ወደ ትልቁ ዛፍ ትደርሳለ በዚያ 3 ሰዎች አንዱ 3 ፍየል ወይስ የፍየል ጠቦቶች ሁለተኛው 3 ዳቦ ሶስተኛው የወይን ጠጅ አቁማዳ ይዘው ወደ እግዚአብሔር ወደ ቤቴል ሲወጣ ያገኛል ሰላምታ ይሰጣል ሁለት ዳቦ ይሰጣል ማለት እግዚአብሔር እስከ ሁለት ዳቦ ዝርዝር ውስጥ ለምን እንደሚገባው 3 ፍየል ሁለት ዳቦ ምናምን ሲዳ አንድ ጊዜ እግዚአብሔርና አምላክ ለመሰላችሁ የዚህ ሰው ልብ ገና ኤሌመንታሪ ስላለ በዚህ ሌቭል አንዳንድ ጊዜ እንደዚህ አይነት ዝርዝር መገለጽ ሲመጣላችሁ ምን ያህል ገና እንደሆነ ነው የሚያሳየው እግዚአብሔር እኮ በጣም ስለ ዳቦ ተናገረኝ ነው ግን ይሃስቱ ከዛ ነው ዋናው ነገር ነገረው ትንቢት እንደተናገሩ ያገኘዋል የእግዚአብሔር መንፈስ በኃይል ይወርድብሃል ከነርሱም ጋር ትንቢት ተናገራለህ እንደሌላ ሰው ሆነ ትለወጣለህ ቁጥር 9 ላይ ከሳሙኤል ዘንድ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት በዚያም ቀን እነዚህ ምልክቶች ሁሉ ደረሰለት ራስ 11 ላይ የቂስ ልጅ ያገኘው ምንድነው በሆኑ ሳኦል ከነቢያት ወገን ነው ምን ያህል መለወጥ እንደተለወጠ ነው የሚያሳየው እግዚአብሔር ምን አረገ ሌላ ልብ ለወጠለት ማለት በፍጹም ከኪንግደም ጋር ኮምፓቲብል ስላልነበረ እግዚአብሔር ለመስራት እግዚአብሔር የሰዎችን ልብ ይለውጣል እግዚአብሔር ልብ ይለውጣል ለዚህ ነው ዳዊት በጣም ልቡ በተበላሸበት ጊዜ አቤቱ ምን አለ ምዕራፍ 51 ላይ ንጹህ ልብ የሳኦል ምንም ከእግዚአብሔር ጋር ምን ሶፍትዌር የሚመሳሰል ልብ አይደለም በቃ በፍጹም አዲስ ልብ ተለወጠ ግን አዲስ ልብ ተለወጠ ማለት ካልሰራንበት አይበላሽም ማለት አይደለም ሳኦል ይሄ የመሰለ ልብ ተለውጦለት ይሄ የመሰለ መንፈስ ወርዶበት ይሄ የመሰለ ሹመት ተሰጥቶት ይሄ የመሰለ ትልቅ አጀንዳ ተሰጥቶት መጨረሻ ላይ በቅናት በቁጣ በተለያዩ ነገሮች እግዚአብሔርን ባለመታዘዝ ሰው ለማስደሰት በመሞከር ያንን ልብ መልሶ አቆሽሾት ያጋንንት ማደሪያ ያደረገው ይሳድ ለዚህ ነው አጥብቀህ ልብህን ምን አድርግ ይላል ጠብቅ እግዚአብሔር ይሄን ሁሉ ነገር ካደረገ በኋላ ይሄን ሁሉ ጸጋ ከሰጠ በኋላ ልብስ ይበላሽ እንዴት ዘበለታል እስኪ አስቡ ልባችሁ ምን ያህል ንጹህ እንደነበረ ምን ያህል ቅን እንደነበራችሁ ምን ያህል የዋህ እንደነበራችሁ ምን ያህል ሰው ታምኑ እንደነበረ ምን ያህል እግዚአብሔርን ታምኑ እንደነበረ ምን ያህል ለጸሎት ትጓጉ እንደነበር ምን ያህል እግዚአብሔርን ቃል ታከብሩ እንደነበር አሁን ልባችሁ የት ነው ያለው ለዚህ ነው ዳዊት ምን አለ አቤቱ ንጹህ ልብ እንዲገርማችሁ ነገር መዝሙር 51 ላይ ነው እንደዛ የሚለው መዝሙር 51 ዳዊት ኃጢአት ከሰራ በኋላ አስቡ ሳኦል በዛው ቁልቁል ሄዶ ልቡን አበላሽቶ መጨረሻ ላይ ጠንቋይ ቤት ሄዶ በዛው ለሊት ነው የሞተው what a change what a drastic failure ልባችሁ ወዴት ይሄደ ለዚህ ነው ሀጌ ልባችሁን የታርጉት አላቸው በመንገዳችሁ የእናንተ ልብ መንገዳችሁ ላይ ነው ያለው አለ ልባችሁ ነው እግዚአብሔር ቤት ውስጥ or you just can't መዝሙር 51 ለመረዳት መዝሙር 32 ማንበብ ያስፈልጋል ምክንያቱም በቅንፍ 32 ላይ ስታዩ ከቁጥራን ጀምሮ መተላለፍ ይቀርችለት ኃጢአቱ የተከደነችለት ምስጉን ነው እግዚአብሔርን በደልን የማይቆጥርበት በመንፈሱ ሽንገላ የሌለበት ሰው ምስጉን ነው ሁሉ ጊዜ ከመጮሄ የተነሳ ዝም ባልኩ ጊዜ አጥንቶቼ ተበላሹ በቀንና በሌሊት እጅ ከብዳብኛለች እርጥበቴ እንደ ለበጋ ትኩሳት ተለወጠ እያለ ይቀጥላል
ቁጥር 8 ላይ አስተምራለሁ በመትሄድበት መንገድ እመራለሁ አይኖችን ወደ አንተ ላጠናለሁ ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸው እንደሚለጉማቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ እያለ ይናገራል ምን ማለት ነው እሱ እንደም ኢንስትራክሽን መቀበል እንደማይችሉ መመሪያ እንደማይገባቸው ምሪት እንደማይገባቸው በልጓም ካልሆነ በጅራፍ ካልሆነ እንደማይሄዱ እንደ እንስሳት አትሁን ብለህ መከርከኝ ይላል እንደውም አምባችሁ ሆነ ሌላኛው አዲስ ትርጉም ላይና እዚህ ጋር ሁሉ ጊዜ ከመጮህ የተነሳ ዝም ባልኩ ጊዜ አጥንት የተበላሸ ዳዊት ኃጢአት ከሰራ በኋላ እዚህ ላቸዋል የወደቀበት ኃጢአት ለረጅም ጊዜ ሚስጥር አድርጎ ያቆየው ነገር ነው ነገስታት ጦርነት በነበሩበት ጊዜ አንድ ቀን ቤት ዋለ ወደ ደጅ ሲወጣ ሰው ሁሉ ጦርነት ነው ወንዶች ሁሉ የሉም ብላ አንዲት ሴት ፍሪሊ ሰውነቷን ስታጠብ አየ ምንም እሱም አላሰበውም እሷም አላሰበችው ታሷል ኃጢአት አይደለም ግን ካየ በኋላ ይሄ ነገር ምንድነው ብሎ መመልከት ጀመረ ነገሩን ይሄ ልክ አይደለም ከዛ በነገሩ ላይ ማሰብ ጀመረ ስቲል ማቆም ይችል ነበር ከዛ ጭራሽ ሰዎች አስተርቶ እንዲህ አይነታቻለው ማንናት ብሎ መጠየቅ ጀመረ ከዛ እስቲ ሚቲንግ እናድርግ ጥሯት ብሎ ውይይት ኦፍ ኮርስ ከዛ በኋላ የሆነውን ታውቃላችሁ ከዛ ረገስኩ ላላከችበት እስቲ ድል ነበረው ባሏን አስጠራ ይቅርታ ለመጠየቅ ሳይሆን አስክሮ ወደ ቤት ይተኛለው ሰውየው ደግሞ እግዚአብሔርን የሚፈራው ወደ ጓደኞቹ ጦርነት ይያሉ እንዴት አድርጌ ነው እንዲማረገው በረንዳ ላይ አደረ ሰውየው ገብቶ አደረ አረንዚው አደረ በማግስቱ የባሰ ሰከረው ሰውየው ግን ሰክሮ እንኳን እግዚአብሔር ፍርሃት ያለው ሰው በቀላሉ በአሁኑ ዘመን ቢሆን ሲምፕሊ አቦርሽን ነበር የሚያሰራው ማለት ነው የሰፎርም ድሮ አቦርሽን ማለት ነው በሰውየው ላይ ያሳብ እግዚአብሔር ደግሞ እየተከታተለው ስለነበር አልተቻለም መጨረሻ ላይ ደብዳቤ ጽፎ ሰጠው የራሱን የመሞቻ ደብዳቤ ሰውየው በጣም ታማኝ ስለሆነ አላነበበው ለዮአብ ሰጠው በኃይለኛ ጦርነት ባለበት አስገድለው ይንሰው 2 years ነው የሚባለው 2 አመት ሙሉ በሌሊትና በሌሊት ከመጮ የተነሰከረ ዝም አለ ከዛ አንተ ተባለ ከዛ ሴትዮዋን አስጠራ አስናናት ምን አይነት ንጉስ ናቸው የሙት ሚስት አገቡ ተብሎ ተወራለ እግዚአብሔር የሚፈራ ሰው ደግሞ ኮደፍ ሰጦነት አይገርም በጣም ኮዳዊት ኮድሮም ዶየዋ ሰው ነው ግን አይደለም እግዚአብሔር የሰው ልብ ያውቃል መጨረሻ ላይ ናታን ወደሱ መጥቶ ኮንፍሮንት ሲያደርገው የዘመረው መዝሙር ነው ይሄ 51 ከበደሌ ፈጽሞ ጠበኝ ከኃጢአቴ አንጻኝ መተላለፌን አውቃለሁ ኃጢአቴ ሁሉ ጊዜ በፊቴ ነው አንተም ብቻ በደልኩ በፊት ክፋትን አደረግኩ በነገር ተጸድቅ ዘንድ በፍርድህም ንጹህ ሆን ዘንድ በአመጻ ተጸነቅኩና በኃጢአት ወለደችኝ ነው እውነትን ወደድኩ የማይታይ ስውር ጥበብን አስታወቀኝ ብሎ በሂሶጵ እርጨኝ ነጻለሁ ጠበኝ ከበረዶም ይልቅ ነጭ ሆናለሁ ሐሴትና ደስታን አሰማኝ የሰበርካቸው አጥንቶቼ ደስ ይለኛል ደስ ይላቸዋል ከኃጢአቴ ፊትን መልስ በደሌንም ሁሉ ደምስስልኝ ብሎ ነው አቤቱ ንጹህ ልብን ጠብልኝ የቀናው መንፈስ በውስጤ አዲስ ከፊትህ አትጣለኝ ቅዱስ መንፈስህን ከኔ አትውሰድ ለዚህ ነው መጽሐፍ ቅዱስ በሮሜ 12 ላይ ተሳንስ ለልብ የሚናገረው ሮሜ 1 ላይ ይናገራል ለማይረባ አእምሮ አሳልፎ ሰጣቸው ዳዊት የሳኦል ልብ ከምን ወደ ምን እናሽቆልቁሎ ተበላሽቶ እንደጠፋ ስለሚያውቅ መንፈስህን አትውሰድብኝ ምክንያቱም ለሳኦል ይዘምር ነበር በእግዚአብሔር መንፈስ ተለይቶ የአጋንንት መንፈስ ቶርመንት ያደረገው ስለነበር ይዘምርለት ነበር ከእግዚአብሔር የተበላሸ ልብ ፍጻሜውን ያውቃል ስለዚህ መንፈስህን ከኔ አትውሰድብኝ በእሽታ መንፈስ ደግፈኝ ንጹህ ልብን ፍጠርልኝ በእውነት እግዚአብሔር ንጹህ ልብን ይፍጠርልን እንደገና ቅን እንድናስብ እንደገና የዋህ እንድንሆን እንደገና ሰው ማመን እንድንችል እንደገና ወደ እግዚአብሔር ቤት ስትመጣ በልጅነት መንፈስ እንድንመጣ እንደገና ቃል መሰንጠቅ እንድናቆም በቃ እግዚአብሔርን እንድንፈልግ
ስለዚህ እግዚአብሔር ልብን መፍጠር ብቻ ሳይሆን ልብን ማንጻት ይችላል በቃ ንጹህ ልብ ለሰዎች መስጠት ይችላል የልብ መታደስ ማለት እግዚአብሔር ካስፈለገ ልባችን እንዲለውጥልን ካስፈለገም ደግሞ በውስጡ የተከማቸውን ምሬት ብሶት ይቅራ ለማለት የተለያዩ ነገሮች በውስጣችን ያሉ የተከማቹ ነገሮችን እግዚአብሔር በመንፈሱ በኃይል በእግዚአብሔር መንፈስ እሳት እግዚአብሔር ሊያጸዳው ይችላል እንደገና ንጹህ ልብ በዛ ልብ ላይ ነው እንግዲህ ሰማይ የሚከፈተው ኢሳይያስ 66 ላይ ዳች ታዩ እግዚአብሔር የሚመለከተውን ልብ ይነግረናል ሰማይ ዙፋኔ ነው አይደል የሚለው ምድር እግሬ መረገጫ ናት የምትሰሩልኝ ቤት ምን አይነት ነው የማርፍበት ስፍራ ምንድነው አሁን እዚህ ጋር እግዚአብሔር ማረፍ ይፈልጋል ቤት ይፈልጋል ምን አይነት ቤት ነው ሰማይም ቢሆን የሰራውት ነው ምድር ብትሆን እግሬ መረገጫ ናት በምን ስፍራ ነው ማርፈው በምን አይነት ቤት ነው ምኖረው እነዚህ ሁሉ የኔ ናቸው ይላል እግዚአብሔር ነገር ግን ብሎ የሚናገረው ቃል አለ ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው ምን አረጋለሁ እመለከታለሁ መንፈሱ ወደ ተሰበረ ትሁት ወደ ሆነ በቃሌ ወደሚንቀጠቀጥ ሰው ምን አረጋለሁ ስለዚህ እግዚአብሔር ማረፍ የሚፈልገው ምን ላይ ነው ልብ ላይ ነው ትሁት ልብ ሰይጣን ምናልባት ስኬል 28 ላይ እንደሚታየው የነበረበት ከፍታ በጣም ትልቅ ከፍታ ነበር በእግዚአብሔር በእሳት መካከል ሊመላለስ የነበረ በጣም የሙዚቃ ስራ በእርሱ ዘንድ የአምልኮን ስራ የሚሰራ በጥበብ የተሞላ ጥበቡ ፍጹም የሆነ በጣም አክሰሱ ለእግዚአብሔር በጣም ትልቅ የሆነ ሊጋብር የተቀባ ኪሩብ ማለት በሄቨን ውስጥ የነበረው ራንክ በጣም ከፍተኛ እንደነበረ ይናገራል መጀመሪያ ግን የተበላሸው ልቡ ነው በልቡ ላይ የትዕቢት ነገር ማደር ሲጀምር ከእግዚአብሔር ማደሪያነትም እንደተጣለ እናያለን ሰይጣን የትዕቢትንና የትህትናን ነገር በጣም ይረዳል ትዕቢት የሰይጣን የንግድ ምልክት ነው ትህትና የእግዚአብሔር የንግድ ምልክት ነው ማለት ትሬድማርክ ስላችሁ በቃ እንትኑ ነው ሂዩሚሊቲ የሌለበት ቦታ እግዚአብሔር የለም ሰይጣን የማይዋጋው ሰው አንድ ብቻ ነው እሱም ትዕቢተኛ ሰው ነው ታላላችሁ ትዕቢተኞችን አይዋጋም ሰይጣን በሁለት ምክንያት ነው አንደኛ እግዚአብሔር ትዕቢተኞችን በለው ስለዚህ እግዚአብሔር ከተዋጋለት እሱ ምን ጊዜ አጠፋው ሁለተኛ የማይዋጋበት ምክንያት ሰይጣን ትዕቢተኞችን ሲያያቸው እኔን የሚመስል ሰው ብሎ ሰው የራሱን ጉድል ለምን ይዋጋል በመንፈሳዊ ዓለም ውስጥ በጣም የከፋ ጠረን ያለው ነገር ትዕቢት ነው እግዚአብሔር ይጸየፋል ለትሁታን ግን በለው በትህትና ውስጥ ሰዎች ሲሆኑ የሚገርማችሁ ነገር ኢየሱስ ክርስቶስ ወደ ምድር ሲመጣ በጣም የመጨረሻውን ዝቅተኛ ፖዚሽን ፊልጵስዩስ 2 ላይ እንደሚናገረው ጨርሻው ዝቅተኛ ፖዚሽን ይዞ የመጣው ራሱን ምን አረገ አዋረደ ራሱን ምን አረገ ባዶ አደረገ የምን መልክ ያዘ የባሪያ መልክ እስከምን ድረስ ታዘዘ እስከ ሞት ምን አይነት ሞት የመስቀል ማለት ሊነካ የሚችለውን ዝቅተኛ ቦታ ሁሉ ነካ ስለዚህ እግዚአብሔር ያለ ልክ
ከስም ሁሉ በላይ የሆነውን ስም ምላስ ሁሉ ኢየሱስ ጌታ ነው ማለት እግዚአብሔር ትህትናን ያከብራል ትሁቶችን ትህትና ደግሞ የፖስቸር ጉዳይ የድምጽ አወራረድ ጉዳይ አይደለም ጌታ ያለው ምንድነው እሱ ከኔ ተማሩ እኔ የዋህ በምኔ ማለት በልቤ ትሁት ነኝ ልባችን ጋር ነው ትህትናም ትዕቢትም ያለው የሰው ልብ የሚበላሸው ትዕቢት የሚያበላሸው ልባችን ከዛ ተነስቶ ሁለንተናችን ያበላሽ ሰው ትዕቢተኛ ለመሆን ጉልበተኛ መሆን የለበትም ሰው ትዕቢተኛ ለመሆን ሀብታም መሆን የለበትም አብዛኛው ኩርፊያ ትዕቢት ነው ታውቃላችሁ ኩርፊያ ማለት የቆሰለ ትዕቢት ማለት ሰው የሚያኮርፈው በትዕቢት ነው እንዴት ተለካው አቅም ያጣ ሰው ሲታበይ ምን ያደርጋል ያኮርፋል ልክ አቅም ያለው ሰው እንደሚማታ ያህል ወይም ደግሞ ዳሜጅ እንደማድረግ ያህል ኩርፊያ ለዚህ ነው ልጆች በጣም ሲያኮርፉ ምንድነው የሚያደርጉት መሬት ላይ ይንፈራፈራሉ ምን ያሉ ታውቃላችሁ አቅም ጠፍቶ ነው እንጂ አንተ ነበር ለዚህ ማንፈራፈር እንደዛ ቢሆን አቅም ቢኖራቸው they do that to you አንድ ጊዜ በመሰራበት ሆስፒታል ውስጥ የ24 ዓመት ወጣት በጣም ትልቅ ነው ግን የሜንታል ኤጁ የ4 ዓመት ልጅ ኢንተሌክቹዋሊ ዲሰብል ነው ወይም ደግሞ ወደ ኋላ ይቀራል እና እሱ ሲናደድ ማለት it's difficult ድርድር የለም ከለሚን አሻንጉሊ ሰጣችሁ ነው ተባብሩ እሱ አይፈራፈርም ያገኘውን ነገር ያነሳ መጣል ምን ልላችሁ ነው እሱ ትዕቢት ሁሉ ጊዜ በበላይነት አይገለጥም አንዳንድ ሰዎች እንዳቆረፏችሁ ሳይሆን ተጣፋሉ አንዳንድ ሰዎች ይናደዳሉ አንዳንድ ሰዎች ስም ያጥበቃ የሰው ልጅ ትህትና ካጣ ልቡ መርዝ ነው የሚሆነው ራሱንም ይመርዛል አካባቢውንም ይመርዛል ትህትና ደግሞ ፈውስ ነው ለሰው ልብ ወደዚህ ወደ ምን ወደ ትሁት መንፈሱ ትህትና ማለት ባጭር ቃል በእግዚአብሔር እጅ መሰበር ማለት ነው እግዚአብሔር እንዲሰብራችሁ መፍቀድ እግዚአብሔር ያልሰበረ ሰው ወይ ሰው ይሰብራል ወይ ሰው ይሰብራል እግዚአብሔር ግን የት ጋር መሰበር እንዳለበት ስለሚያቀርባችሁ ትክክለኛ ቦታው ላይ ምንም ኢጎ የሚባል ነገር እንዳይኖር ፈሪና በራስ መተማመን የሌለን ሰዎች ሳይሆን የሚያረጋግ በቃ humble ማለት ምን ማለት ነው fully confident ግን በእግዚአብሔር የማይፈራ ሰው በቀላሉ ማታስቆርፉት ሰው እንደዚህ አይነት ሰው ዘኍልቍ 12 ላይ ታያላችሁ በጣም አስገራሚ ሰው ዘኍልቍ 12 ካንድ ጀምሮ ሙሴ ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ እነርሱ በእውኑ እግዚአብሔር በሙሴ ብቻ ተናግሯልን በእኛስ ደግሞ የተናገረ አይደለምን አሉ ማሰማ እግዚአብሔር ሰማ ሙሴም ይላል በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበር ስለሙሴ ትህትና ለምን ነው ዝጋ የተናገረ ይተውን ፕሌስ ስለሙሴ ትህትና ማለት በምድር ላይ ከነበሩ ሰዎች ሁሉ ይልቅ the most humble ሰው ነበር ተነሱ ተናገሩ ስለዚህ after all ለካህኑ እኔም ፕሮፌት ነኝ እኛ በእግዚአብሔር አበዛው ይሰውይ ዝም ብሎ ነው ብቻ ማለት እነሱ ስለሙሴ የሚያስቡትና እግዚአብሔር ስለሙሴ የሚያስበው ኮምፕሊት ሌላው ቀርቶ ሙሴ ስለራሱ የሚያስቡት እንደዚህ ያስቡ በማብዙ ተናገረ ማንነው እንትኑ ማንነው አገልጋይ ማንነው ይበላል ሙሴ የማገልገል መንፈስ ነው ያለው ትህትና የበላይነት መንፈስ አይደለም የሚፈጥረው የማገልገል መንፈስ ነው እግዚአብሔር ወዲያው ይላል ማለት እግዚአብሔር በዚህ ፍጥነት ሰዎችን ከጠራ ትራብል ማለት ሙሴና አሮንን ማርያምን ሶስታቸውም ወደ መገናኛው ድንኳን ወጡ ብሎ ተናገረ ሶስቱም ወጡ እግዚአብሔርን በደመና አምድ ወረደ በድንኳኑ ደጃፍ ቆመ አሮንና ማርያምንም ጠራ ሁለቱም ወጡ
እርሱም ቃሌን ስሙ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ ገለጠለታለሁ ወይም በመናገረዋለሁ ባሪያዬ ሙሴ ግን እንደዚህ አይደለም እርሱ በቤቴ ሁሉ የታመነ ነው እኔ አፍ ለአፍ በግልጥ እናገረዋለሁ በምሳሌ አይደለም የእግዚአብሔር መልክ ያያል በባሪያዬ በሙሴ ላይ ተናገሩ ዘንድ ስለምን አልፈራችሁ ብሎ እግዚአብሔር ተቆጥቷቸው ሄደ ማለት ሙሴ እንኳን በእግዚአብሔር አልተቆጣም ማለት real humility አንዳንድ ጊዜ ኮኛ እግዚአብሔር እንኳን ለኛ ዲፌንድ እስኪያደርግልን ጊዜ እንኳን አንሰጥም ይሄንን ምንነው እንዴት በለን ራሳችን ለራሳችን ዲፌንድ እናደርጋለን ሙሴ ግን በእግዚአብሔር እጅ የተሰበረ ሰው ስለሆነ እግዚአብሔር በትህትና ያሸው ሰው ስለሆነ እግዚአብሔርን ያየ ሰው ስለሆነ በእግዚአብሔር የታየ ሰው ስለሆነ ራሱን ዲፌንድ ማድረግ አላስፈለገው ማለት ዲክሽነሪው ሜለው ውስጥ የሚገርማችሁ ነገር እግዚአብሔር ከተቆጣቸው በኋላ ማርያም በነፍስ ተመታች አንዳንድ ሰዎች ሴት ስለሆነች ነው ወይ ለምንድን ነው ወንዱ ያልተመታው ምናምን ይላሉ ያው እግዚአብሔር እንደዚህ ጥያቄ መመለስ አለበት ለዛ አይደለም ማርያም ነብይ ነች ነብይ የእግዚአብሔር አፍ ነው አሮን ካህን ነው ካህን ሰው ነው ብሎ እግዚአብሔር ፊት ነው የሚቀርበው ከሷ ከነብይ ብዙ ይጠበቃል የእግዚአብሔር አፍ ሆና ይሄንን አሮን ካህን ስለሆነ በህዝብ የህዝብ ወኪል ነው በእግዚአብሔር እሷ የእግዚአብሔር ወኪል ነች ስለዚህ የሷ ቅጣት የበዛው ለዛ እግዚአብሔር ተቆጣ በፍጹም 30 ቀን ማለት እግዚአብሔር ምን ያህል እንደተናገረ ሙሴ ደግሞ ለነሱ ይጸልይ ባክማራቸው እንጀቴን አራሰኝ በቃ ቫኬሽን ልትመ እግዚአብሔር እኮ ይፈርዳል ምናምን አይደለም ማለት እዛና እግዚአብሔር ይስበረ አያችሁ እግዚአብሔር ወደ ትሁት ሰው መንፈስ ወደ ተሰበረ ሰው ይመለከታል እግዚአብሔር ዲፌንሳችሁ ይሆናል እግዚአብሔር ያያል እግዚአብሔር እንዴት ነው ማየው እኛና የለን እንኳን እግዚአብሔር አይደለም ሰው እኮ ያያል አይደል we take judgment አይደል እኛ እንኳን እኮ ነገሮችን አመዛዝነን እናያለን እንዴት ነው እግዚአብሔር ማየው ሙሴ ሁሉም ነገር ለእግዚአብሔር የተወሰው በትህትና እግዚአብሔር የሰበረው ሰው ሰበራለሁ ብሎ አይጨነቅም ምክንያቱም ኦልሬዲ እግዚአብሔር እንክታርጎ ስለሰበረው ተገላግሏል ስለዚህ እግዚአብሔር ልባችንን የሚገባው ቦታ ላይ ያጠነከረበትን ቦታውን ያቃታል እግዚአብሔር ይስበረው ወደ ትህትና ልባችንን ያምጣ ወደ ክርስቶስ ልባችንን ይቀይር ለዚህ ነው ያ የክርስቶስ ልብ የክርስቶስ አቲቲዩድ የክርስቶስ ማይንድ በእናንተ ዘንድ ይሁን የሚለው ፊልጵስዩስ 2 ላይ የክራይስት ማይንድ የክራይስት ሃርት የክራይስት አቲቲዩድ ይኖራችሁ የሚለው ለዚህ ነው ስለዚህ በልባችሁ መታደስ ተለወጡ ሲል አንዱ እግዚአብሔር ልባችንን በትህትና እንዲሞላው ልባችን ውስጥ የሞላውን ትዕቢት እኔ ባይነት ተነካው ባይነት በጣም ብዙ ካልታየው ባይነት እግዚአብሔር ቀራርጎ ያወጣው እንደገና ሃምብል በመምከት በትህትና ምክንያት የተፋታ ቤተሰብ የለም በትህትና ምክንያት የፈረሰ ቤተክርስቲያን የለም ትህትና ቢበዛ ሰላም ይበዛል ትህትና ቢበዛ እግዚአብሔር ይወርዳል ምክንያቱም እግዚአብሔር በትሁታን መካከል ያድራል ጸጋ ይበዛል ከዚህ በልቦናችሁ መታደስ ተለወጡ ሲል አንደኛው ምንድነው የልብ መሰበር የልብ እና ትዕቢተኝነት ሊያስመካና ይገባል ካልነኩኝ አልነካም ስማ ካልነኩኝ ይሄም ግን ባይናካም ምን ማለት ምን ማለት ነው ቅድስና ልክ ነው ማለት of course ካልነኳችሁ ለምን ተነካላችሁ እንደሱ ማቆናችሁ ሌላ ትህትና ማለት ሲነኩም አለመናካት እንዴ በሸላቶቹ ፊት ዝም እንደሚል በግ እኮ ማለት እኮ ሳሪ ያቀረቡለት እየሸለቱ እያረዱት አይደለ እንደሚለው መዝሙር 19 ቁጥር 32 ላይ ደግሞ ስለ ሌላ ነገር ይናገራል በዚህ ይላል ልቤን ባሰፋው ጊዜ በትእዛዝህ መንገድ ሮጥኩ ይላል በእግዚአብሔር የትእዛዝ መንገድ ላይ መቆም ራሱ ከባድ ነው ወቀስ ያሉ ማረግን ከባድ ምንድነው የሚለው ግን ዘማሪው
በዚህ መንገድ ላይ ምን አረኩ ይላል ለመሮጥ ምንድነው ያስፈልገኝ አለ የልብ ስፋት ስለ ቤሪያ ሰዎች ሐዋርያት ሥራ ላይ ሲናገር በተሰሎንቄ ከነበሩት የቤሪያ ሰዎች ልበ ሰፊዎች ስለነበሩ ነገሩ እንደዚህ ይሆን እንዴ ብያሉ ቃሉን እየመረመሩ ከሙሉ ልብ ጋር ማለት የመጣውን የእግዚአብሔርን ሐሳብ ለመቀበል እንደ ተሰሎንቄ ሰዎች በጣም ልበ ጠባቦች አልነበሩ ልባቸው ሰፊ ስለነበረ ምን አረጉ ይላል በጸጋ መረመሩ ይላል እየመረመሩ የእግዚአብሔርን ቃል በሙሉ ልብ ምን አረጉ ተቀበሉ ምን ስለሆነ ልበ ሰፊዎች አሁን እኮ ትንሽ ነገር ስትመጣ እንደም ያደርገን እኮ ልባችን ትንሽ ስለሆነች የሆነ ነገር ሲመጣ እኮ በቃ ያዙ ይልቀቁኝ እንላለን አይደል በጣም የሚገርማችሁ ነገር አሁን እኛ ክርስቲያኖች ደህና መኪና እንኳን ስንገዛ ሁሉ ሰው በመኪናው በኩል ማለፍ ያለበት ይመስላል I'm sorry ወይ ምናምን ማለት መኪናውን የሰሩት ሰዎች ምን ያው በየቀኑ ስንትሽ ያመርታሉ ያለ ጌታ I'm not saying እግዚአብሔር ስላደረገልን ነገር አናመስግን እያልኳቸው አይደለም እንደዚህ እኛን የሚያስገርሙንና ዘራፍ የሚያስክሉን ነገሮች ያለ ጌታ እኮ ሰዎች ፈጥረው የሰሯቸው ነገሮች ናቸው እግዚአብሔር ትልልቅ ነገር በመካከላችን ቢያደርግ ሰው ከጉንፋን ዳነ ብለን ቀርጸን ዩቲዩብ ላይ ማስቀመጥ ምን ፈልጋል እግዚአብሔር እኮ ከዛም በላይ ትልልቅ ነገር ማድረግ ይችላል ልበ ሰፊ ማለት የእግዚአብሔርን እውነት መሸከም አዳዲስ መገለጦች ሲመጡ ከመናውቀው ውጪ ሁሉ ያለውን ነገር ቆሞ ማለት የለብንም በሰፊ ሆነን መመርመር አለብን እግዚአብሔር ወደሚያደርሰን ከፍታ ለመውጣት ልባችን መስፋት አለበት እግዚአብሔርን በጣም ካስደሰቱ ጸሎቶች መካከል እግዚአብሔር በግልጽ በዚህ ጸሎት ተደሰተ የተባለው በሰለሞን ጸሎት ነው ትዝላችሁ ከሆነ ሰለሞን አባቱ ከሞተ በኋላ እግዚአብሔር አንግሶት ወጣት በጣም ፕሮሚሲንግ የሆነ ፊውቸር ያለው ሰው ነውና በጣም ብዙ መስዋዕት ለእግዚአብሔር አቅርቦ ሰግዶ ለሊት ላይ እግዚአብሔር መጣ እግዚአብሔር የመጣው ምን ይዞ ነው ብላንክ ቼክ ማለት ከባንክ ኦፍ ሄቨን ማለት አስ ብላንክ ቼክ ፈርሞበት ኤኒቲንግ ጻፍበት ማይደረግልሃል እናንተ ምንድነው የምትጠይቁት ብላንክ ቼክ ሰለሞን አንድ ነገር ላይ ጠየቀው ብዙ ነገር መጠየቅ ይችላል ነበር ምክንያቱም ለምንድን ነው ብዙ ነገር መጠየቅ ይችላል ያልኳችሁ እግዚአብሔር ራሱ ማለት እኮ ነገር መጠየቅ ይችላል ነበር አንደኛ እስራኤል በዛ ጊዜ ተከበበች ስለሆነ ብዙ ጠላት አለው ሰለሞን ወንድሞቹ ጀምሮ የጠላቶችን ደስ መጠየቅ ይችላል ነበር አጠየቅ አላህ ከነገስ ካይፈርደው ልካንድ እኔ ቢጤዎች አሉ አንዳንድ ቦታ በጣም የሚገርም ምርቃት የሚመርቀው አንድ ሰው ይወጣል በድድህ ብላ ብሎ ምን ማለታቸው ነው ሰው ምን ማለት ነው በቃ ልጅት ብለህ ተሳል ቆልኩ ጥርሱ እያለ እንኳን ምን ማለት ነው እሱ ረጅም እድሜ መጠየቅ ትችል ነበር በደንብ በቃ ረጅም እድሜ እንድትኖር ደግሞ ከነገስካይተር ድልት ያለ ንግስና እንዲሆን ብልጽግና መጠየቅ ይሄ ሁሉ ትችል ነበረ ግን ከዚህ ሁሉ ለቀየቀው ምንድነው ለባሪያ አስተዋይ ልቦና ስጠው ማለት he knew heaven ሚስበውን ነገር ነው የጠየቀው ለባሪያ ምን ስጠው give me good mind just ልቤ ጥሩ አድርግ እግዚአብሔር ምን አለው ደስ አሰኘው ይላል እግዚአብሔር ሰለሞን ልመና ምዕራፍ 3 ቁጥር 10 ላይ የሚገርማችሁ ነገር እግዚአብሔር ለሰለሞን ምን ሰጠው ይላል በጣም ብዙ ማስተዋል ጥበብ እውቀት ሰጠው ግን ልቡ ላይ ያደረገው ነገር ነው ለኔ የሚገርመኝ ምዕራፍ 4 ቁጥር 29 ላይ እግዚአብሔር ለሰለሞን እጅግ ብዙ ጥበብና ማስተዋል ከሰጠው በኋላ በባህር ዳር እንዳለ አሸዋ የልብ ስፋት ሰጠው ብዙ ጊዜ እናናስበው የት ያደርገዋል ያን ሁሉ ጥበብ ለዚህ እኮ ነው ሁለተኛው ዲግሪ ላይ ሶስተኛው ዲግሪ ላይ መቆም ያከተናል አካሄዳችን ይቀየራል ለምን ልብ የለም ያንን የሚሸከም ሰለሞንን ስታዩት የሰለሞን ጥበብ በምስራቅ ካሉ ሁሉ በለጠ ከግብጽ በለጠ ከሰው ሁሉ ይልቅ ከምን ይልቅ በላ ከሰው ሁሉ ይልቅ ከእስራኤል ከይጣም ከማሆን
ልጆች ከሄማን ከቀልብ ከምናምን ይልቅ ጥበብ ማለት ሊጠራ ከሚችለው ሁሉ ጥበበኛ ሆነ በዙሪያው ባለው አሕዛብ ሁሉ ዝና ወጣ ሌላ አስቸጋሪ ነገር ዝና ነው ልቡ ላይ ሰፋ ሰው እርሱም 3000 ምሳሌዎች ተናገረ ስንት አንድ ምሳሌ ተናገረ ሰው አለ በአንድ ሰው 3000 ምሳሌ በጣም ከባድ ብዙ ነው ምሳሌ በጣም ከባድ ነው መገጣጠም it's wisdom 1005 መሐሊ መዝሙር በጣም ብዙ መዝሙር ነው በነገራችን ላይ ስለዚህ ከሊባኖስ ጀምሮ በቅጠል ላይ ግንብ ላይ እስከሚበቅለው እስከ ሂሶጵ ይናገር ነበር ደግሞ ስለ አውሬዎች ስለ ወፎች ስለ ተንቀሳቃሾች ስለ አሶች ይናገር ነበር ማለት his biologist is zoologist is his chief architect የሰራው መቅደስ በወርቅ እንደ ጭቃ የለበጠ ሰው ወርቅና ብርን በከተማይቱ እንዳፈራ አደረገው ማለት ወደዛ ምድር ያመጣው ብልጽግና it was the zenith of the nation ማለት በቃ ጫፍ ላይ ደረሱበት ጊዜ ነው ለምን አንድ አስተዋይ ልብ ሲኖር ለኔሽን እንኳን ያለው ተጽዕኖ ይሁት ምን ሰጠው ይላል ሰፊ ልብ ሰጠው ይሄን ሁሉ እንዲሸከም ይሄን ሁሉ ጥበብ እንዲይዝ ልቤን ባሰፋው ጊዜ ግን አሁንም ልብ መጠበቅ አለበት ካልተጠበቀ ይሄም ልብ ይበላሻል ይሄኛው ልብ የተበላሸው በእንግዶች ሴቶች ፍቅር ተነደፈ ይላል ከዛ ያ ልብ ምን ሆነ ሲበላሽ ነው መጨረሻ ላይ ግን እግዚአብሔር ልብ እንዳረገው እና ያለበት ለመክብብ መጽሐፍን ስናነብ በቃ የሰው ሁለንተናው እግዚአብሔርን መፍራት ነው አለ መክብብ ላይ በቃ ሌላው ነገር ሁሉ አስንተን ነው የነገሩን ፍጻሜ እንስማ የሰው ሁለንተናው ነውና ብሎ መጽሐፈ መክብብ መጨረሻ ላይ እግዚአብሔርን ፍራ ትእዛዙን ጠብቅ that's wisdom የጥበብ መጀመሪያ እግዚአብሔርን መፍራት ነው ግን የጥበብ መጨረሻ የሰው ሁለንተና ምንድነው እግዚአብሔርን መፍራት ነው የሰው ህይወት የሚጠበቀው ልቡ የሚጠበቀው ምንድነው እግዚአብሔርን በመፍራት ነው ስለዚህ ለዚህ ሰው የሰጠውን የልብ ስፋት ስናይ it's amazing በአንድ ሰው ላይፍ ታይም ውስጥ የማይሆን ነገር ነው ስለዚህ ለታድሶ ስናስብ የልብ መንጻት ነው የልብ መለወጥ ነው የልብ በትህትና ለትሁት ለመሆን መሰበር ነው የልብ ደግሞ ምንድነው መስፋት ነው አሁን ለአንዳንዶቻችን የልብ መስፋት ያስፈልጋል ብዙ መሸከም ያቃቱ ነገሮች አሉ እግዚአብሔር በህይወታችን የሚሰጠን ነገር በትህትና ለሰዎች ለማድረስ እግዚአብሔርን ለማገልገል ጠቃሚ ለመሆን የልብ ስፋት ያስፈልጋል አሁን ለምንኖረው ኑሮ ብቻ እግዚአብሔር አልጠራንም ልባችንን እግዚአብሔር ሊያሰፋው ይፈልጋል በጣም ይገርማችሁ ሪቫይቫሎች ኢትዮጵያ ውስጥ ተነስተዋል አብዮቱ በፈነዳበት ጊዜ የሚገርም ሪቫይቫል ነበር I think ከደርግ ሞደቅና ከያድግ መግባት አካባቢም ትልቅ የቤተክርስቲያን መነቃቃት ነበር አሁን ትልቅ ሪቫይቫል ያስፈልጋል ለቤተክርስቲያን አሁን የበዛ ሙጣጭ ነው ያለ ነው የማስበው እግዚአብሔር ለሪቫይቫል ለታድሶ እየጠራን ነው በእነዚህ ሪቫይቫሎች የሚገባውን ያህል አድርገናል ብዬ አላስብም ብዙ ዋጋ የከፈሉ ሰዎች ቤተክርስቲያንን ያለችበት ያደረሱ ሰዎች አሉ እግዚአብሔር እነሱን ይባርክ ነገር ግን አገርን ለመቀየር ትውልድን ኢምፓክት ለማድረግ ከብዙ ጥፋት ለማዳን ወደ አፍሪካ ለመትረፍ ለዓለም ለመትረፍ አላሰብንም ብዙ ሪቫይቫሎች በእኛው ቤተክርስቲያን ውስጥ በመናረጋቸው አክቲቪቲዎች ውስጥ እንደጋን መብራት ሆነን ይጨረስናቸው አሁን ግን በሚመጣው ልባችንን እግዚአብሔር ያስፋ ምክንያቱም መዘርጋት አለብን መውጣት አለብን ሁሉ ጊዜ እንደዚህ አይነት ቤተክርስቲያን ይዘን እድሜ ልካችን ልንኖር አንችልም እነዚህ እኛ ባንችን እንኳን እዚህ ቅድም የነበሩ ልጆች ቋንቋውን ባህሉን ሁሉ ያውቃሉ እነዚህ ልጆች የሚፈልጉት የእግዚአብሔርን ኃይል የተከፈተ ሰማይ በላያቸው ላይ እግዚአብሔር በኃይል ቢሰራባቸው ኔሽኖችን ሁሉ የመለወጥ አቅም በእነሱ ውስጥ አለ ሁሉን እኛ አይደለም የምንሰራው ግን እኛ ለነሱ ትልቅ ልናወርሳቸው የምንችለው ትምህርት አይደለም ሀብት አይደለም ፓስፖርት አይደለም የተከፈተ ሰማይ ይሄንን ደግሞ ማድረግ እንችላለን ልባችን ምን ያህል ሰፊ ነው እነሱ ስታዩ ምንድነው የምታዩት ዲግሪ ያዙ ከዛ ቤት ሰሩ ከዛ አንዳንዶቹ ፈረንጅ አገቡ አንዳንዶቹ ሶስታቸው ተገቡ አንዳንዶቹ ከሀገር ቤት አገቡ ይዋት ልባችሁን አስቡ በእነዚህ ልጆች ላይ እናንተ ላይ ያላያችሁት ሌላ ነገር እዩ እግዚአብሔር አስደናቂ ነገርን ያደርጋል በእነሱ ላይ ብቻ ሳይሆን በራሳችሁ ላይ እዩ
ልቤን ባሰፋው ጊዜ በተዛዘ መንገድ የሐዋርያት ሥራ ምዕራፍ 16 ቁጥር 14 እና 15 ላይ የእግዚአብሔር ቃል ምን ይላል? እነ ጳውሎስ በብዙ መንገድ ለመሄድ ሞከሩ። ወደ እስያ ለመሄድ ሞከሩ፣ የእግዚአብሔር መንፈስ ከለከላቸው። ወደ ቢታንያ ለመሄድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸው። መጨረሻ ላይ ወዴት እንድንሄድ ታዲያ እግዚአብሔር የሚፈልገው ብለው በሚጸልዩ ጊዜ ሌሊት ላይ ጳውሎስ ራእይ ያየ ከመቄዶንያ አንድ ሰው እርዳን እያለ ሲል፣ ስለዚህ እግዚአብሔር ወደዛ እንደጠራቸው ስለመሰላቸው ሄዱ። መቄዶንያ ማለት ፊልጵስዩስ ዋና ከተማ ነው። እዛ ሲደርሱ ያገኙ በጣም ትልቅ ጉባኤ አይደለም፣ በወንዝ ዳር ሆነው የሚጸልዩ ሴቶች አገኙ ይላል። በእነዛ ሴቶች መካከል ደግሞ አንድ ነጋዴ የነበረች ሴት ሊዲያ የምትባል ነበረች። እግዚአብሔር ምን ይላል? ጳውሎስ የሚናገረው እንድታዳምጥ ልቧን በሏል። የልብ መታደስ ማለት ባልተከፈተልን አቅጣጫ እግዚአብሔር ልባችንን ሲከፍት ማለት ነው። መስፋት ብቻ ሳይሆን መከፈት ያስፈልጋል። ምን አደረገላችሁ ይላል? ከፈተላት ልቧን ማለት ያንን ያ ሁሉ በር ተዘግቶባቸው የሄዱበትን ነገር እግዚአብሔር ለሷ እንድታስተውል ልቧን ከፈተላት። ከቲያትሮን የመጣች ሴት ነው ይችላል። አንዳንድ ጊዜ እግዚአብሔር እውነት በአስገራሚ መንገድ እየፈሰሰ ልባችን ካልተከፈተ፣ ልባችን ለዛ ነገር ክፍት ካልሆነ በላዩ ላይ እየፈሰሰ ዝም ብሎ ይሄዳል። ሁሉ ጊዜ የምንሰማ ወደ ማደግና ወደ መኖር እግዚአብሔርን ወደ ማክበር የማንደርስ ሰዎች እንድንሆን ያደርገናል። ለከማችሁ ትንሽ ልክ እንደሷ ሁሉ ኢየሱስ ክርስቶስ ከመሄዱ በፊት ሉቃስ 24 ላይ ዳችሁ ስታዩ ደቀ መዛሙርቱ 3 ዓመት አስተምሯቸው ወይም ከዛ በላይ ሲሰናበታቸው ያደረገው አንዱ ትላንት ያልኳችሁ ነው። ሰማይን ለማስከፈት በጸሎት ቆዩ፣ ኃይል ከላይ እስክትለብሱ ድረስ ቆዩ አላቸው። ሌላ ግን ያደረገው ነገር ምዕራፍ 24 ቁጥር 44 ላይ ያለው ነው። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃል ይሄ ነው አላቸው። አስቡ፣ በሙሴ ሕግ በነቢያት በመዝሙራት the ባይብል ማለት ነው። ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አይምሯቸውን በሏል ከፈተላቸው ይላል። ማለት እነዚህ ሰዎች በጣም ብዙ የተማሩ ሰዎች ናቸው። ስፔሻሊ ኢንቨስት ያደረገባቸው ሰዎች ናቸው። ጌታ ራሱ 3 ዓመት ወይ 3 ዓመት ተኩል ቀንና ሌሊት ከሱ ጋር እየኖሩ ሚራክል እያዩ እያደረጉ የእግዚአብሔርን ቃል እየሰሙ ሰው ከሄደ በኋላ ጥያቄ እየጠየቁ ብዙ ተምረዋል። ነገር ግን መጽሐፍትን ያስተውሉ ዘንድ አንደርስታንድ ያደርጉ ዘንድ የዚህን መጽሐፍ ትሬዠር ሀብቱን ሙሉ ጉልበቱን ሙሉ ስልጣኑን ምን እንዲያደርጉ አይምሯቸው ምን አደረገላቸው? ጥቅስ ማወቅና የእግዚአብሔርን ቃል መረዳት በጣም የተለያየ ነገር ነው። you can have a PhD በመጽሐፍ ቅዱስ ግን የእግዚአብሔርን ቃል ላታውቁ አይምሯችሁ ለዛ ላይ ከፈት ይችላል። አንድ ምንም ያልተማረ ሰው ደግሞ እግዚአብሔር አይምሮውን ሊከፍትለት ይችላል። ምን ማለት ነው እሱ? እነኚህ ሰዎች አብዛኛውን ነገር የሰበኩትን ነገር ከዛ በፊት የተማሩት ነገር ግን ምን እንዲያደርጉ ይላል? አንደርስታንድ እንዲያደርጉ በዚህ ቃል ውስጥ የተሰወረውን ሀብት ሁሉ እንዲያዩ የቃሉ ጉልበትና እውነት እንዲገባቸው በሚናገሩበት ጊዜ ቃሉ ከነሙሉ ስልጣኑና ኃይሉ በእነሱ ውስጥ እንዲያልፍ ምን ያደርጋል ይላል? አይምሯቸው ከፈተላቸው። በጣም የሚገርማችሁ ነገር እግዚአብሔር አይምሯቸውን በሚከፍትበት ጊዜ ልክ ሊዲያ አይምሯ ተከፈተላት ሲል የሚናገረው ቃል ከሌሎቹ በማይገባ መንገድ ለሷ መግባት ጀመረ። ልክ ይሄንን ቃል ስታነቡት እግዚአብሔር አይምሯቸውን ሲከፍት it's amazing። አንዳንድ ቦታ ላይ ህይወትን የሚገለባብጥ ነገሮችን የሚለውጥ በዚህ ስልጣን ቃል የተደገፈ ነው ሰማይና ምድር። በጥቅስ አይደለም፣ በዚህ ቃል ውስጥ ባለ ኦቶሪቲ፣ በዚህ ቃል ውስጥ ባለ ጉልበት። ለዚህ ነው ኢየሱስ ክርስቶስ ይሄንን ቃል ሲናገረው ኃይለኛ ነው።
ጳውሎስ በዚህ ይሄንን ቃል ሲናገር የሚገርማችሁ ነገር ሐዋርያት መንፈስ ቅዱስ በእነርሱ ላይ ከወረደ በኋላ አስበው መንፈሳቸው ላይ እሳቱ ሲነድ በአእምሯቸው ላይ ደግሞ ተከፈተ አእምሯቸው ላይ የእግዚአብሔር ቃል እውነት ሲከፈት ቃሉና መንፈሱ በአንድ ላይ በሚሆኑበት ጊዜ ዓለምን ይለውጣል። ለዚህ ነው ሊቀ ካህናቶቹ ሰብስበው በትምህርታችሁ ከተማይቱን ሞላችኋት ያሏቸው። ገናኮ በጣም ጥቂት ጊዜ ነው ከተማ ለመሙላት ጊዜው አይበቃም። ነገር ግን የእግዚአብሔር ቃል በተለወጠ በተከፈተ አእምሮና በተቀጣጠለ መንፈስ ሲወጣ ሌላ ነገር ነው። ብዙዎቻችን መጽሐፉን እናነባዋለን እሱ ያነበናል እኛ እናነባዋለንና it's not having an effect in our life. We know more verses በጣም ብዙ ጥቅስ እናውቃለን ግን እኛንም አይነካ ሌሎችንም አይነካ። እግዚአብሔር አይምሮአችንን ይክፈት የቃሉ ሙሉ ጉልበትና ሙሉ ብርሃን በህይወታችን ላይ እንዲገለጥ ማለት ነው። ለዚህ ነው ኢየሱስ ክርስቶስ ከተነሳ በኋላ የማውስ መንገደኞች ታስታውሳሉ ብዙ ሉቃስ ላይ ነው ያለው ይሄዱ ያለ ጆይን አረጋቸውና እየተወለጋችሁ ስትሄዱ ምን ያረጋችሁ እየተወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ቃላት ማለት ያወራሉ እኮ ስለ ጌታ ሁሉ ነው የሚያወራው አይገርምም ምናምን ከዛ አንተ እንግዲህ ሆነ ትኖራለህ እንደዚህ ስንት ነገር በከተማው ተካሂዶ ምን ሆነ አረ ስለራዝኝ በቃልና ስለነበረው ተስፋ ስላረዝ በቃ ቆሞተ እኛ ምናቀው ተረት ለቀባሪው እነሱ ለማን ነው ያረዳሉ ለተቀባሪው አረዱት ነው እሱ ራሱ ማለት እንዳያዩ አይናቸው ተጋርዶ ነበር ማለት አስብ። ስለዚህ ከመጀመሪያ ከመዝሙራት ጀምሮ ጻፉን እየገለጠ ከዛ የሚሄዱበት ቦታ የሚያድሩበት ቦታ ሲደርስ አልፏቸው የሚሄዱ መስሏቸው በቃ ጨርስልን የጀመርከውና በዳም ወደ ለምንኛ ጋር ታድርብ ነው አስገቡት። ከዛ ማዕድ ቆርሶ ሲጸልይ አይኖቻቸው ምናምን ከዛ ምናምን ሀብላት በመንገድ ስንመጣ ቃሉን ሲነግረን ምን ያደርግ ነበር አሉ ልባችን ይቃጠልብን ምን ማለት ነው ከመጠውለጉ እየነቁ የተወለደው እኮ ልባቸው እየቀዘቀዘ የእርሱ ፍቅር ከህይወታቸው እየጠፋ ያ ሕያው የሆነ ጌታ የሞተ እየመሰላቸው ስለትንሳኤው ሳይሆን ስለሞቱ ሆፕለስ እየሆኑ ሲሄዱ ጌታ ግን ወደ እነርሱ መጣ። ልባችን ምን ያደርግብን ነበር ይቃጠል። ስለዚህ እግዚአብሔር እንደገና ልባችን ውስጥ እሳቱን ይጭራል ልባችንን ይከፍታል ልባችንን ያሰፋል ልባችንን ያጥባል ልባችንን ደግሞ ይሰብራል በራሱ መንገድ ሰው ከሚሰብራቸው እግዚአብሔር ይሰብራቸው ይሻላል። የት ጋር መሰበር እንዳለበት ስለሚያውቅ ሰው ያልሆነ ቦታ ስለሚሰብር አይጠቅምም ተሰባሪውም አይጠቀሙበትም። እግዚአብሔር ደግሞ ሰውን ልብ ይለውጣል። ስለዚህ ታድሶ በምንልበት ጊዜ እግዚአብሔር ልባችን ላይ የሚሰራው ስራ ሰማይን ይስባል። በዛ በተለወጠ ልብ ስንጸልይ ሰማያት ይከፈታል። ስለዚህ ለታድሶ እግዚአብሔር ልባቸውን ስጡኝ ይላል። በአንድ ስፍራ ላይ መጽሐፍ ቅዱስ ምን ይላል መዝሙር ላይ ቀላይን ትጠራለች ይላል። እንግሊዝኛው ላይ the deep calls the deep ይላል ማለት ጥልቅን ትጠራለች ማለት በእኛ ውስጥ ያለው ጥልቅ ልባችን ነው በእግዚአብሔር ውስጥ ያለው ጥልቅ ትጠራለች። ሁለቱ ሲገናኙ ነው ታድሶ የሚሆነው። ባልተለወጠ ልብ ላይ ታድሶ አይሆንም። ባልተከፈተ ሰማይ ውስጥ ታድሶ አይመጣም። ስለዚህ እግዚአብሔር ሰማያትን ይከፍታል እግዚአብሔር ደግሞ ልባችንን ይከፍታል። ከሰማያት ያለው ነገር ወደኛ ልብ ሲመጣ ከኛ ልብ እየወጣ አካባቢያችንን ህይወታችንን ኑሯችንን ይለውጣል። ልባችን በሚታደስበት ጊዜ ኃይላችን ይታደሳል። ልባችን በሚታደስበት ጊዜ ዘመናችን ይታደሳል። አዲስ ዘመንን እግዚአብሔር ይፈጥራል። የሰው ልጅ እድሜ በሰማይ ቋንቋ ያለው ልቡ ላይ ነው። ልባችን ሲታደስ ከእድሜያችን ውጪ እግዚአብሔር መታደስን ያደርጋል። ለዚህ ነው እንደ እድሜው እንዲሁ ኃይሉ ይሆናል ማለት መንፈሱ አዲስ የሆነ ሰው እንደ ካሌብ ከዛሬ 45 ዓመት በፊት እንደነበረ እንዲሁ ጉልበቴ ዛሬ ምክንያቱም ልቡ የታደሰ ሰው ነው። በየዓመቱ እግዚአብሔር ልቡን ያደሰለት ሰው
ስለዚህ በዚህ ቤተክርስቲያን ውስጥ እግዚአብሔር ተሐድሶን ይጠራል ልባችሁን ይፈልጋል ያንዳንዶቻችሁ ልብ መስፋት አለበት ያንዳንዶቻችሁ ልብ መከፈት አለበት ያንዳንዶቻችሁ ልብ መሰበር አለበት ያንዳንዶቻችሁ ልብ መታጠብ አለበት እግዚአብሔር ግን የሚያስፈልገው ሁሉ በልባችን ላይ ሊያደርግ ይችላል እግዚአብሔር ልባችንን እንድንሰጠው ይፈልጋል እስሚሽ እንድንጸልይ ይፈልጋል እንጸልይ ሲጸልዩ ለራሳችሁ እግዚአብሔር ልቤን እንካ